መጽሐፈ ኢዮብ ምዕራፍ አንድ። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። ሰባትም ወንዶች ሦስትም ሴቶች ልጆች ተወልደውለት ነበር። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬ፣ 500 እንስት አህዮች ነበረ። እጅግ ብዙም ባሪያዎች ነበሩት። ያም ሰው በምሥራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበረ። ሦስቱ እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሣ፣ እንደ ቁጥራቸውም ሁሉ የሚቃጠል መሥዋዕት አቀረበ። እንዲሁ ኢዮብ ሁልጊዜ ያደርግ ነበር። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋል፣ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቶአል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በውኑ በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ ባሪያዎች እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር፣ የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎችንም በላች፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱም ገና ሲናገር ሌላ መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆም አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። ኢዮብም ተነሣ፣ መጐናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሣ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። መጽሐፈ ኢዮብ ምዕራፍ ሁለት ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርሁ፣ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀሰኝ እስካሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ሥጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን
ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሥጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠነዋለሁ፣ ዳግመኛም መከራውን እታገሠዋለሁ፣ የቀድሞ ኑሮዬንም ተስፋ አደርገዋለሁ ትላለህን? አለችው። እንደዚህሳ እንዳትል ከዚህ ዓለም እነሆ ስም አጠራርህ ጠፋ። ሴቶች ልጆቼና ወንዶች ልጆቼም ሞቱ። እኔ 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምሁ አለች። አንተም በመግል ተውጠህ በትል ተከበህ ትኖራለህ። ሌሊቱን ሁሉ ስታዛብር ታድራለህ። እኔ ግን እየዞርሁ እቀላውጣለሁ። ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ከችግሬም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናግረኸው ሙት አለች። እርሱ ግን አንቺ ከሰነፎች ሴት እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበል ክፉ ነገርን ሳንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። 3ቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከየአገራቸው መጡ። እነርሱም ቴማናዊው ኤልፋዝ፣ ሹሐዊው በልዳዶስ፣ ንዕማታዊው ሶፋር ነበሩ። እነርሱም ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ። ከሩቅም ሆነው ዐይናቸውን ባነሱ ጊዜ አላወቁትም፣ ድምፃቸውንም አሰምተው አለቀሱ። እያንዳንዳቸውም መጐናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙ እጅግ እንደ በዛ አይተዋልና ከእነርሱ አንድ ቃል የሚናገረው አልነበረም። መጽሐፈ ኢዮብ ምዕራፍ 3 ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት፣ ያ ቀን ጨለማ ይሁን፣ እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ደመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው፣ ያን ሌሊት ጨለማ ይያዘው። በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቈጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ሌዋታንን ለመንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃንን ቢጠብቅ አያግኘው፣ የንጋትንም ቅንድብ አይይ። የእናቴን ማኅፀን ደጅ አልዘጋምና መከራንም ከዐይኔ አልሰወረምና። በማኅፀን ሳለሁ ስለ ምን አልሞትሁም? ከሆድስ በወጣው ጊዜ ፈጥኜ ስለ ምን አልጠፋሁም? ጒልበቶች ስለ ምን ተቀበሉኝ? ጡትስ ስለ ምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ አንቀላፍቼ ባረፍሁ ነበር። የፈረሰውን ለራሳቸው ከሚሠሩት ከምድር ነገሥታትና መካሮች ጋር ወይም ቤታቸውን ብር ከሞሉ ወርቅም ካላቸው መኳንንት ጋር ወይም እንደ ተቀበረ ጭንጋፍ ብርሃንም እንዳላዩ ሕፃናት በሆንሁ ነበር። ክፉዎች በዚያ መናደዳቸውን ይተዋሉ፣ በዚያም ደካሞች ያርፋሉ። በዚያ ግዞተኞች በአንድነት ተዘለው ተቀምጠዋል፣ የአስጨናቂውን ድምፅ አይሰሙም። ታናሽና ታላቅ በዚያ አሉ፣ ባሪያም ከጌታው ነጻ ወጥቶአል። በመከራ ላሉት ብርሃን፣ ነፍሳቸው መራራ ለሆነችባቸው የተሰወረ ሀብትን ከሚቈፍሩ ይልቅ ሞቱን ለሚጠብቁ ለማያገኙትም መቃብርን ባገኙ ጊዜ በእልልታ ደስ ለሚላቸው ሐሴትንም ለሚያደርጉ ሕይወት ስለ ምን ተሰጠ? መንገዱን ለተሰወረበት ሰው እግዚአብሔርን በአጥር ላጠረው ብርሃን ስለ ምን ተሰጠ?
ከእንጀራዬ በፊት ልቅሶዬ መጥቶአልና ጩኸቴም እንደ ውኃ ፈሷል። የፈራሁት ነገር መጥቶብኛልና የደነገጥኩበትም ደርሶብኛል። ተዘልዬ አልተቀመጥሁም፣ አልተማመንሁም፣ አላረፉም፣ ነገር ግን መከራ መጣብኝ። መጽሐፈ ኢዮብ ምዕራፍ አራት ቴማናዊውም ኤልፋዝ መለሰ እንዲህም አለ፣ አንድ ሰው ከአንተ ጋር ይናገር ዘንድ ቢሞክር ትቀይማለህን? ቃልንስ ከመናገር ሊቀር የሚችል ማን ነው? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። ቃልህ የሚሰናከለውን ያስነሣ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር። አሁን ግን በአንተ ላይ መጥቶአል፣ አንተም ደከምህ፣ ደርሶብሃል፣ አንተም ተቸገርህ። አምላክህን መፍራትህ መጽናናትህ፣ የቅንነትህም መንገድ ተስፋ አይደለምን? እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየሁ ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ፣ በእግዚአብሔር እስትንፋስ ይጠፋሉ፣ በቍጣውም መንፈስ ያልቃሉ። የአንበሳ ጩኸት፣ የጩዋኺ አንበሳ ድምፅ፣ የአንበሳ ደቦል ጥርስ ተሰባበረ። አሮጌ አንበሳ አደን በማጣት ይሞታል፣ የአንበሳይቱም ግልገሎች ይበተናሉ። ለእኔም በምሥጢር ቃል መጣልኝ፣ ጆሮዬም ሹክሹክታውን ሰማች። በሌሊት ሕልም አሳብ ሲነሣ የከበደም እንቅልፍ በሰው ላይ ሲወድቅ አጥንቴን ሁሉ ያናወጡ ድንጋጤና መንቀጥቀጥ ወደቀብኝ። መንፈሴም በፊቴ አለፈ፣ የሥጋዬ ጠጉር ቆመ፣ እርሱም ቆመ፣ መልኩን ግን ለማየት አልቻልሁም። ምሳሌም በዐይኔ ፊት ነበር፣ የዝምታ ድምፅ ሰማሁ። በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖሩ መሠረታቸው በትቢያ ውስጥ የሆነ ከብል በፊት የሚጨፈለቁ እንዴት ይሆኑ? በጠዋትና በማታ መካከል ይሰባበራሉ፣ ማንም ሳያስብ ለዘላለም ይጠፋሉ። ገመዳቸው የተነቀለ አይደለምን? አለጥበብም ይሞታሉ። መጽሐፈ ኢዮብ ምዕራፍ አምስት አሁንም ጥራ፣ የሚመልስልህ አለን? ከቅዱሳንስ ወደ ማናቸው ትዞራለህ? ሰነፉን ሰው ቁጣ ይገድለዋል፣ ሰነፉንም ቅናት ያጠፋዋል። ሰነፍ ሰው ሥር ሰዶ አየሁት፣ ድንገትም መኖሪያውን ረገምሁ። ልጆቹም ከደኅንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰበውን ራብተኛ ይበላዋል፣ ከእሾህም ውስጥ እንኳ ይወጣል። የተጠማ ሀብታቸውን ዋጠ፣ ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቈጠረውን ተአምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውኃ ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችንም ለደኅንነት ከፍ ከፍ ያደርጋቸዋል። እጃቸውም ምክራቸውን እንዳይፈጽም የተንኰለኞችን አሳብ ከንቱ ያደርገዋል። ጠቢባንን በተንኰላቸው ይይዛቸዋል፣ የጠማሞችንም ምክር ይዘረዝራል። በቀን ጨለማን ያገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሀውንም ከአፋቸው ሰይፍ ከኃያሉም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፍዋን ትዘጋለች። እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለውን የአምላክን ተግሣጽ አትናቅ። እርሱ ይሰብራል ይጠግንማል፣ ያቈስላል እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም። ቃል ኪዳንህ
ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳም አራዊት ከአንተ ጋር ይስማማሉና ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጐበኛለህ፣ አንዳችም አይጐልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሣር እንዲሆን ታውቃለህ። በወራቱ የእህሉ ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መረመርን፣ የሰማነውም ይህ ነው፤ አንተ ግን አንዳች ሠርተህ እንደሆነ ለራስህ እወቀው። መጽሐፈ ኢዮብ ምዕራፍ ስድስት ኢዮብም መለሰ እንዲህም አለ፤ ትካዜ ምነው በተመዘነ ኖሮ፣ መከራዬም ሁሉ ምነው በሚዛን ላይ በተደረገ ኖሮ። ከባሕር አሸዋ ይልቅ ይከብድ ነበርና፣ ስለዚህ ቃሌ ደፋር ሆኖአል። ሁሉን የሚችል የአምላክ ፍላጻ በሥጋዬ ውስጥ ነው፣ መርዙንም ነፍሴ ትጠጣለች። የእግዚአብሔር ድንጋጤ በላዬ ተሰልፎአል። በውኑ የሜዳ አህያ ሣር ሳለው ይጮኻልን? ወይስ በሬ ገለባ ሳለው ይጮኻልን? የማይጣፍጥስ ነገር ያለ ጨው ይበላልን? ወይስ የእንቁላል ውኃ ይጥማልን? ሰውነቴ የተነካው ዘንድ እንቢ አለችው፣ እንደሚያስጸይፍ መብል ሆነብኝ። ልመናዬ ምነው በደረሰልኝ? እግዚአብሔር ምኞቴን ምነው በሰጠኝ? እግዚአብሔርም ያደቀኝ ዘንድ እጁንም ለቆ ያጠፋኝ ዘንድ ወዶ ቢሆን ኖሮ መጽናናት በሆነልኝ ነበር፣ በማይራራ ሕመም ሐሴት ባደረገው ነበር። የቅዱሱን ቃል አልካድሁምና እጠብቅ ዘንድ ጒልበቴ ምንድን ነው? እታገሥም ዘንድ ፍጻሜ ምንድን ነው? ጒልበቴ የድንጋይ ጒልበት ነውን? ሥጋዬስ እንደ ናስ ነውን? በውኑ ረድኤት በእኔ እንደሌለ ጥበብም ሁሉ ከእኔ ዘንድ እንደ ተባረረ አይደለምን? ሁሉን የሚችለውን የአምላክን መፍራት ለሚተው ለመዛል ለቀረበው ስንኳ ወዳጁ ቸርነትን ሊያሳይ ይገባል። ወንድሞቼ እንደ ፈፋ እንደሚያልፍ ፈፋ ሐሰተኞች ሆኑብኝ። ከበረዶ የተነሣ ደፈረሱ፣ አመዳይም ተሰወረባቸው። ፀሐይ በተኰሰች ጊዜ ይደርቃሉ፣ በሙቀትም ጊዜ ከስፍራቸው ይጠፋሉ። በየዳርቻቸውም የሚሄዱ ነጋዴዎች ፈቀቅ ይላሉ፣ ወደ በረሃ ወጥተው ይጠፋሉ። የቴማን ነጋዴዎች ተመለከቱ፣ የሳባ መንገዶችም ተጠባበቁአቸው። ተስፋ አድርገዋቸው ነበርና አፈሩ፣ ወደዚያ ደረሱ፣ እፍረትም ያዛቸው። አሁንም እናንተ እንደዚሁ ሆናችኋል፣ መከራዬን አይታችሁ ፈራችሁ። በውኑ አንዳች ነገር አምጡልኝ? ወይስ ከብልጥግናችሁ ስጦታ አቅርቡልኝ? ወይስ ከጠላቴ እጅ አስጥሉኝ? ወይስ ከአስጨናቂው እጅ አድኑኝ አልኋችሁን? አስተምሩኝ፣ እኔም ዝም እላለሁ፣ የተሳሳቱትንም ንገሩኝ። የቅንነት ቃል እንዴት ኃይለኛው ነው! የእናንተ ሙግት ግን ምን ይገሥጻል? ተስፋዬ የሌለው ሰው ንግግር እንደ ነፋስ ነውና ቃሌን ትገሥጹ ዘንድ ታስባላችሁን? በድሀ አደጉ ላይ ዕጣ ትጣጣላላችሁ፣ ለወዳጆቻችሁም ጒድጓድ ትቈፍራላችሁ። አሁንም እባካችሁ ወደ እኔ ተመልከቱ፣ በፊታችሁም ሐሰት አልናገርም። እባካችሁ ተመለሱ፣ በደል አይሁን፣ ጽድቄ በዚህ ነገር ነውና አንድ ጊዜ ተመለሱ። በውኑ በአንደበቴ በደል ይገኛልን? አፌስ ተንኰልን ይለይ ዘንድ አይችልምን? መጽሐፈ ኢዮብ ምዕራፍ ሰባት በምድር ላይ ያለው የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኛ ወራት አይደለምን? አገልጋይ ጥላ እንደሚመኝ ምንደኛም ደመወዙን እንደሚጠብቅ እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ የድካምም ሌሊት ተወሰነችልኝ። በተኛው ጊዜ መቼ እነሣለሁ እላለሁ፣ ሌሊቱ ግን ይረዝማል፣ እስኪነጋ ድረስም እገለባበጣለሁ። ሥጋዬ ትልና ጓል ለብሶአል፣ ቁርበቴ ያፈከፍካል፣ እንደ ገናም ይመግላል። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኵላል፣ ያለ ተስፋም ያልቃል። ሕይወቴ እስትንፋስ እንደሆነ አስብ፣ ዐይኔ መልካም ነገርን ከእንግዲህ ወዲህ አያይም። የሚያይ ሰው ዐይን ከእንግዲህ ወዲህ አያየኝም። ዐይንህ በእኔ ላይ ይሆናል፣
እኔም አልገኝም። ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ዳግመኛ አያውቀውም። ስለዚህም አፌን አልከለክልም፣ በመንፈሴ ጭንቀት እናገራለሁ፣ በነፍሴ ምሬት በሐዘን አንጐረጕራለሁ። ጠባቂ ታስነሣብኝ ዘንድ እኔ ባሕር ወይስ እንበሪ ነኝን? እኔም አልጋዬ ያጽናናኛል፣ መኝታዬም የሐዘን እንጕርጕሮዬ ያቀልልኛል ባልሁ ጊዜ አንተ በሕልም ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ነፍሴም ከአጥንቴ ይልቅ መታነቅንና ሞትን መረጠች፣ ሕይወቴን ናቅኋት፣ ለዘላለም ልኖር አልወድም። የሕይወቴ ዘመን እስትንፋስ ነውና ተወኝ። ሰው ምንድን ነው ታከብረው ዘንድ ልብህንስ ትጥልበት ዘንድ ማለዳ ማለዳ ትጐበኘው ዘንድ ሁልጊዜ ትፈታተነው ዘንድ? የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆን ምን ላድርግልህ? ስለ ምን እኔን ለአንተ ዓላማ አደረግኸኝ? ስለ ምን እኔ ሸክም ሆንሁብህ? ስለ ምን መተላለፌን ይቅር አትልም? ኀጢአቴንስ ስለ ምን አታስወግድልኝም? አሁን በምድር ውስጥ እተኛለሁ፣ ማለዳ ትፈልገኛለህ አታገኘኝምም። መጽሐፈ ኢዮብ ምዕራፍ ስምንት ሹሐዊውም በልዳዶስ መለሰ እንዲህም አለ፣ እስከ መቼ ይህን ትናገራለህ? የአፍህስ ቃል እስከ መቼ እንደ አውሎ ነፋስ ይሆናል? በውኑ እግዚአብሔር ፍርድን ያጣምማልን? ሁሉንም የሚችል አምላክ ጽድቅን ያጣምማልን? ልጆችህ በድለውት እንደሆነ እርሱ በበደላቸው እጅ ጥሎአቸዋል። እግዚአብሔርን ግን ብትገሥጽ፣ ሁሉን የሚችለውን አምላክ ብትለምን፣ ንጹሕና ቅን ብትሆን፣ በእውነት አሁን ስለ አንተ ይነቃል፣ የጽድቅህንም መኖሪያ ያከናውንልሃል። ጅማሬህም ታናሽ ቢሆንም እንኳ ፍጻሜህ እጅግ ይበዛል። ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንት ብቻ ነን፣ ምንም አናውቅም። ስለዚህ የቀድሞውን ትውልድ ጠይቅ፣ አባቶቻቸውም ለሚመረምሩት ነገር ትጋ። እነርሱ የሚያስተምሩህና የሚነግሩህ ቃልንም ከልባቸው የሚያወጡ አይደሉምን? በውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጤማ ውኃ በሌለበት ቦታ ይለመልማልን? ገና ስለመልም ሳይቈረጥም ከአትክልት ሁሉ በፊት ይደርቃል። እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው። የዝንጉም ሰው ተስፋ ይጠፋል፣ ተስፋው ይቈረጣል፣ እምነቱም እንደ ሸረሪት ቤት ይሆናል። ቤቱን ይደግፈዋል፣ አይቆምለትም፣ ይይዘውማል፣ አይጸናለትም። ፀሐይም ሳይተኩስ ይለመልማል፣ ጫፉም በአትክልቱ ቦታ ይወጣል። በድንጋይ ክምር ላይ ሥሩ ይጠመጠማል፣ የድንጋዮቹን ቦታ ይመለከታል። ከቦታው ቢጠፋ አላየሁህም ብሎ ይክደዋል። እነሆ የመንገዱን ደስታ እንዲሁ ነው፣ ሌሎችም ከመሬት ይበቅላሉ። እነሆ እግዚአብሔር ፍጹሙን ሰው አይጥለውም፣ የኀጢአተኞችንም እጅ አያበረታም። አፍህን እንደ ገና ሳቅ ይሞላል፣ ከንፈሮችህንም እልልታ ይሞላል። የሚጠሉህ እፍረት ይለብሳሉ፣ የኀጢአተኞችም ድንኳን አይገኝም። መጽሐፈ ኢዮብ ምዕራፍ ዘጠኝ ኢዮብም መለሰ እንዲህም አለ፣ በእውነት እንዲህ እንደሆነ አወቅሁ። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ከእርሱ ጋር ይከራከር ዘንድ ቢወድድ ከሺህ ነገር አንዱን መመለስ አይችልም። ልቡ ጠቢብ ኃይሉም ታላቅ ነው፣ ደፍሮትስ በደኅና የሄደ ማን ነው? ተራሮችን ይነቅላል አያውቁትም፣ በቁጣውም ይገለብጣቸዋል። ምድርንም ከስፍራዋ ያናውጣታል፣ ምሰሶቿም ይንቀጠቀጣሉ። ፀሐይን ያዛታል አትወጣምም፣ ከዋክብትንም ያትማል። ሰማያትን ብቻውን ይዘረጋል፣ በባሕሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብም በኩል ያሉትን የከዋክብት ማደሪያዎች ሠርቶአል። የማይመረመረውን ታላላቅ ነገር የማይቈጠረውንም ተአምራት ያደርጋል። እነሆ ቢመጣብኝ አላየውም፣ ቢያልፍብኝም አላውቀውም። እነሆ ፈጥኖ ቢነጥቅ የሚከለክለው ማን ነው? እርሱንስ ምን ታደርጋለህ የሚለው ማን ነው?
እግዚአብሔር ቁጣውን አይመልስም። ከእርሱ በታች ረዓብን የሚረዱ ይዋረዳሉ። ይልቁንስ እመልስለት ዘንድ ቃሌንስ በፊቱ እመርጥ ዘንድ እኔ ማን ነኝ? ጻድቅ ብሆን ኖሮ አልመልስለትም ነበር፣ ወደ ፈራጅ የምለምን ነበር። ብጠራው እርሱም ቢመልስልኝ ኖሮ ቃሌን እንደ ሰማ አላምንም ነበር። በአውሎ ነፋስ ይሰብረኛል፣ ቁስሌንም ያለ ምክንያት ያበዛል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራን ነገር አጥግቦኛል። የኃይል ነገር ቢሆን እርሱ ኃያል ነው፣ የፍርድ ነገር ቢሆን ጊዜን ወሳኙ ማን ነው ይላል። ጻድቅ ብሆን አፌ ይወቅሰኛል፣ ፍጹምም ብሆን ጠማማ ያደርገኛል። ፍጹም ነኝ፣ ራሴንም አልመለከትም፣ ሕይወቴንም እንቃታለሁ። ይህ ሁሉ አንድ ነው፣ ስለዚህ ፍጹማንንና ክፉዎችን ያጠፋል እላለሁ። መቅሰፍቱ ፈጥኖ ቢገድል በንጹሐን ፈተና ይሳለቃል። ምድር በኀጥኣን እጅ ተሰጥታለች፣ የፈራጆቿን ፊት ሸፍኖአል። እርሱ ካልሆነ ማን ነው? ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። የደንገል ታንኳ እንደሚፈጥን ንስርም ወደ ንጥቂያው እንደሚበር ያልፋል። እኔ የኀዘን እንጕርጕሮዬን እረሳለሁ፣ ፊቴን መልሼ አጽናናለሁ ብል ንጹሕ እንደማታደርገኝ እኔ አውቃለሁና ከመከራዬ ሁሉ እፈራለሁ። በደለኛ እንደሚሆን ሰው እሆናለሁ፣ ስለ ምንስ በከንቱ ደክማለሁ? በአመዳይ ውስጥ ብታጠብ እጆቼንም እጅግ ባነጻ በአዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። እንድመልስለት አብረን ወደ ፍርድ እንገባ ዘንድ እርሱ እንደ እኔ ሰው አይደለም። እጁን በሁለታችን ላይ የሚያኖር ዳኛ በመካከላችን ምነው በተገኘ። በትሩን ከእኔ ላይ ያርቅ፣ ግርማውም አያስፈራኝ። እናገርም ነበር አልፈራውምም ነበር፣ በራሴ እንዲሆን አይደለሁምና። መጽሐፈ ኢዮብ ምዕራፍ 10 ነፍሴ ሕይወቴን ሰለቸቻት፣ የኀዘን እንጕርጕሮዬን እለቀዋለሁ፣ በነፍሴ ምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ፣ አትፍረድብኝ፣ የምትከራከረኝ ለምን እንደሆነ ንገረኝ። ልታስጨንቅና የእጅህን ሥራ ልትንቅ የኀጥኣንንስ ምክር ልታበራ በአንተ ዘንድ መልካም ነውን? በውኑ የሥጋ ዐይን አለህን? ወይስ ሰው እንደሚያይ ታያለህን? ወይስ ክፋቴን ትፈላለግ ዘንድ ኀጢአቴንም ትመረምር ዘንድ ዘመንህ እንደ ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ናቸውን? ከዚህም በላይ በደለኛ እንዳልሆንሁ ከእጅህም የሚያድን እንደሌለ አንተ ታውቃለህ። እጅህ ለወሰችኝ ሠራችኝም፣ ከዚያም በኋላ ዞረህ ታጠፋኝ ዘንድ ፈለግህ። እንደ ጭቃ አድርገህ እንደ ለወስኸኝ አስብ፣ ወደ ትቢያም ትመልሰኛለህን? በውኑ እንደ ወተት አላፈሰሰኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ሥጋ ለበስኸኝ፣ በአጥንትና በጅማትም አጠነከርከኝ። ሕይወትና ቸርነት አደረግህልኝ፣ መጐብኘትህም መንፈሴን ጠበቀች። እነዚህንም ነገሮች በልብህ ውስጥ ሰወርህ። ይህ ሁሉ በአሳብህ እንዳለ አውቃለሁ። ኀጢአት ብሠራ አንተ ትመለከተኛለህ፣ ከኀጢአቴም ንጹሕ አታደርገኝም። በደለኛ ብሆን ወዮልኝ፣ ጻድቅም ብሆን ራሴን አላነሳም። ጕስቍልናን ተሞልቻለሁ፣ መከራዬንም ተመልክቻለሁ። ራሴም ከፍ ከፍ ቢል እንደ አንበሳ ታድነኛለህ፣ ተመልሰህም ድንቅ ነገር ታደርግብኛለህ። ምስክሮችህን ታድስብኛለህ፣ ቍጣህንም ታበዛብኛለህ። ጭፍራ በጭፍራ ላይ ትጨምርብኛለህ። ስለ ምን ከማኅፀን አወጣኸኝ? ዐይን ሳያየኝ ምነው በሞትሁ? እንዳልነበረ በሆንሁ፣ ከማኅፀንም ወደ መቃብር በወሰዱኝ። የሕይወቴ ዘመን ጥቂት አይደለምን? ወደማልመለስበት ስፍራ ወደ ጨለማና ወደ ሞት ጥላ ምድር፣ እንደ ጨለማም ወደ ጨለመች ሥርዓትም ወደ ሌለባት ወደ ሞት ጥላ ብርሃንዋንም እንደ ጨለማ ወደ ሆነ ምድር ሳልሄድ ጥቂት እጽናና ዘንድ ተወኝ፣ ልቀቀኝም። መጽሐፈ ኢዮብ ምዕራፍ 11 ነዕማታዊውም ሶፋር
መለሰ፣ እንዲህም አለ፦ በውኑ ለቃል ብዛት መልስ መስጠት አይገባምን? ወይስ ተናጋሪ ሰው እንደ ጻድቅ ይቈጠራልን? ትምክህትስ ሰዎችን ዝም ያሰኛቸዋልን? ብትሳለቅስ የሚያሳፍርህ የለምን? አንተ ትምህርቴ የተጣራ ነው፣ በዐይንህም ፊት ንጹሕ ነኝ ትላለህ። ምነው እግዚአብሔር ቢናገርህ፣ በአንተም ላይ ከንፈሩን ቢከፍት፣ የጥበቡን ምስጢር ቢገልጥልህ? ማስተዋሉ ብዙ ነውና እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ከፍ ይላል። ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል። ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባሕርም ይልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው? ምናምንቴዎቼን ሰዎች ያውቃልና በደልንም ሲያይ ዝም ብሎ አይመለከትም። የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብን ያገኛል። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራምም። መከራህንም ትረሳለህ፣ እንዳለፈ ውኃ ታስበዋለህ። ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጥዋት ይሆናል። ተስፋም ሳለህ ተዘለህ ትቀመጣለህ፣ በዙሪያህ ትመለከታለህ፣ በደኅንነትም ታርፋለህ። ትተኛለህ፣ የሚያስፈራህም የለም። ብዙ ሰዎችም ልመና ያቀርቡልሃል፣ የክፉዎች ዐይን ግን ትጨልማለች፣ የሚሸሹባትንም ያጣሉ። ተስፋቸውም ነፍሳቸውን ማውጣት ነው። መጽሐፈ ኢዮብ ምዕራፍ አስራ ሁለት ኢዮብም መለሰ እንዲህም አለ፦ በእርግጥ እናንተ ዓይነተኞች ሰዎች ናችሁ፣ ጥበብም ከእናንተ ጋር ይሞታል። ነገር ግን እኔ ደግሞ እንደ እናንተ ማስተዋል አለኝ፣ ከእናንተም የማንስ አይደለሁም። እንደዚህ ያለውን ነገር የማያውቅ ማን ነው? እግዚአብሔርን የጠራሁ እርሱም የመለሰልኝ እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሆኛለሁ። ጻድቅና ፍጹም ሰው መሳለቂያ ሆኖአል፣ ተዘልሎ በሚቀመጥ ሰው አሳብ መከራ ይናቃል። ነገር ግን እግሩን ሊያድጠው ተዘጋጅቶአል፣ የቀማኞች ድንኳን በደኅንነት ይኖራል። እግዚአብሔርንም የሚያስቈጡ ተዘልለው ተቀምጠዋል። እግዚአብሔር ሁሉን በእጃቸው አምጥቶላቸዋል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ምላስ መብልን እንደሚቀምስ ጆሮ ቃልን የሚለይ አይደለምን? በሽምግልና ጊዜ ጥበብ፣ በዘመንስ ርዝመት ማስተዋል ይገኛል። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው። እነሆ ይፈርሳል፣ የፈረሰውም ተመልሶ አይሠራም፣ በሰውም ቢዘጋበት የሚከፍትለት የለም። እነሆ ውኆች ይከለክላል፣ እነርሱም ይደርቃሉ፣ እንደ ገና ይሰዳቸዋል፣ ምድሪቱንም ይገለብጣሉ። ኃይልና ጥበብ በእርሱ ዘንድ ናቸው፣ የሚስተውና የሚያስተው ለእርሱ ናቸው። መካሮችንም እንደ ዘረፋ ይወስዳቸዋል፣ ፈራጆችንም ያሳብዳል፣ የነገሥታትንም እስራት ይፈታል፣ ወገባቸውንም በመታጠቂያ ያስራቸዋል። ካህናትን እንደ ዘረፋ ይወስዳቸዋል፣ ኃያላንንም ይገለብጣቸዋል። ከታመኑ ሰዎችም ቋንቋ ያርቃል፣ የሽማግሌዎችንም ማስተዋል ይወስድባቸዋል። በአለቆች ላይ ንቀት ያፈሳል፣ የብርቱዎችንም መታጠቂያ ያላላል። ትልቅ ነገር ከጨለማ ይገለጣል፣ የሞትንም ጥላ ወደ ብርሃን ያወጣል። አሕዛብንም ከፍ ከፍ ያደርጋል፣ እነርሱንም ያጠፋል። አሕዛብንም ያሰፋል፣ እነርሱንም ያፈልሳቸዋል። ከምድር አሕዛብ አለቆች ዘንድ ማስተዋልን ይወስዳል፣ መንገድም በሌለበት በረሃ ያቅበዘብዛቸዋል። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ። መጽሐፈ ኢዮብ ምዕራፍ አስራ ሶስት እነሆ ይህን ሁሉ ዓይኔ አየች፣
ጆሮዬም ሰምታ አስተዋለችው። እናንተ የምታውቁትን እኔ ደግሞ አውቃለሁ፣ ከእናንተ የማንስ አይደለሁም። ነገር ግን ሁሉን ለሚችል አምላክ መናገር እፈልጋለሁ፣ ከእግዚአብሔርም ጋር ለመዋቀስ እሻለሁ። እናንተ ግን በሐሰት ለባጮች ናችሁ፣ ሁላችሁ የማትጠቅሙ ባለመድኃኒቶች ናችሁ። ምነው ዝም ብላችሁ ብትኖሩ ይህ ጥበብ በሆነላችሁ ነበር። አሁንም ክርክሬን ስሙ፣ የከንፈሬንም ሙግት አድምጡ። በውኑ ስለ እግዚአብሔር ሐሰትን ትናገራላችሁን? ስለ እርሱም ሽንገላ ታወራላችሁን? ለፊቱስ ታደላላችሁን? ስለ እግዚአብሔርስ ትከራከራላችሁን? ቢመረምራችሁስ መልካም ይሆንላችኋልን? ወይስ በሰው እንደምትሳለቁ ትሳለቁበታላችሁን? በስውር ለሰው ፊት ብታደሉ ዘለፋ ይዘልፋችኋል። ክብሩስ አያስፈራችሁምን? ግርማውስ አይወድቅባችሁምን? ምሳሌዎቻችሁ የአመድ ምሳሌዎች ናቸው፣ ምሽጎቻችሁ የጭቃ ምሽጎች ናቸው። ዝም በሉ፣ እናገርም ዘንድ ተውኝ፣ የሆነው ነገር ይምጣብኝ። ሥጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገድለኝ ስንኳ እርሱን በትዕግሥት እጠባበቃለሁ። ነገር ግን መንገዴን በፊቱ አጸናለሁ። ዝንጉ ሰው በፊቱ አይገባምና እርሱ መድኃኒት ይሆንልኛል። ነገሬን ተግታችሁ ስሙ፣ ምስክርነቴንም በጆሮአችሁ አድምጡ። እነሆ ሙግቴን አዘጋጅቻለሁ፣ እንደምጸድቅም አውቃለሁ። ከእኔስ ጋር የሚፋረድ ማን ነው? አሁን እኔ ዝም ብል እሞታለሁ። ነገር ግን ሁለት ነገር አታድርግብኝ፣ የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህም አታስደንግጠኝ። ከዚያም በኋላ ጥራኝ፣ እኔም እመልስልሃለሁ፣ ወይም እኔ ልናገር፣ አንተም መልስልኝ። ያለብኝስ በደልና ኀጢአት ምን ያህል ነው? መተላለፌንና ኀጢአቴን አስታውቀኝ። ፊትህን ከእኔ የሰወርህ እንደ ጠላትህም የቈጠርኸኝ ስለ ምንድን ነው? የረገፈውን ቅጠል ታስጨንቃለህን? ወይስ የደረቀውን እብቅ ታሳድዳለህን? የመረረ ነገር ጽፈህብኛልና የሕፃንነቴንም ኀጢአት ታወርሰኛለህ። እግሬንም በእግር ግንድ አግብተሃል፣ መንገዴንም ሁሉ መርምረሃል፣ የእግሬን ፍለጋ ወስነሃል። እኔ እንደሚጠፋ በስባሳ ነገር ብልም እንደሚበላው ልብስ ነኝ። መጽሐፈ ኢዮብ ምዕራፍ 14 ከሴት የተወለደ ሰው የሕይወቱ ዘመን ጥቂት ቀን ነው፣ መከራም ይሞላዋል። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል እርሱም አይጸናም። እንደዚህስ ባለ ሰው ላይ ዐይኖችህን ትከፍታለህን? ከአንተስ ጋር እኔን ወደ ፍርድ ታገባለህን? ከርኩስ ነገር ንጹሓን ሊያወጣ ማን ይችላል? አንድ እንኳ የሚችል የለም። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው። እርሱም ሊተላለፈው የማይችለውን ዳርቻ አደረግህለት። እንደ ምንደኛ ዕድሜውም እስኪፈጸም ድረስ ያርፍ ዘንድ ከእርሱ ጥቂት ዘወር በል። ዛፍ ቢቈረጥ ደግሞ ያቈጠቁት ዘንድ ቅርንጫፉም እንዲያልቅ ተስፋ አለው። ሥሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውኃ ሽታ የተነሣ ያቈጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል። ሰው ግን ይሞትና ይጋደማል፣ ሰውም ነፍሱን ይሰጣል፣ እርሱስ ወዴት አለ? ውኃ ከባሕር ውስጥ ያልቃል፣ ወንዙም ያንሳል ይደርቅማል። ሰውም ተኝቶ አይነሣም፣ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፍም አይነሣም። በሲኦል ውስጥ ምነው በሰወርኸኝ ኖሮ፣ ቍጣህ እስኪያልፍ ድረስ በሸሸከኝ ኖሮ፣ ቀጠሮም አድርገህ ምነው ባሰብኸኝ ኖሮ። በውኑ ሰው ከሞተ ተመልሶ ሕያው ይሆናልን? መለወጤ እስኪመጣ ድረስ የሰልፌን ዘመን ሁሉ በትዕግሥት በተጠባበቅሁ ነበር፣ በጠራኸኝና በመለስሁልህ ነበር፣ የእጅህንም ሥራ በተመኘህ ነበር። አሁን ግን እርምጃዬን ቈጥረኸዋል፣ ኀጢአቴንም ትጠባበቃለህ። መተላለፌ በከረጢት ውስጥ ታትሞአል፣ ኀጢአቴንም ለብጠህበታል። ተራራ ሲወድቅ ያጠፋል፣ ዓለቱም ከስፍራው ይፈልሳል። ውኆች ድንጋዮቹን ይፍቃሉ፣ ፈሳሾቹም የምድሩን አፈር ይወስዳሉ። እንዲሁ የሰውን ተስፋ ታጠፋዋለህ፣ ለዘላለም ታሸንፈዋለህ። እርሱም ያልፋል፣ ፊቱን ትለውጣለህ፣ እርሱንም ታሳድደዋለህ። ልጆቹ ቢከብሩ አያውቅም፣ ቢዋረዱም አያይም። ነገር ግን የገዛ ሥጋው ሕመም ብቻ ይሰማዋል፣ ለራሱ ብቻ ያለቅሳል። መጽሐፈ ኢዮብ ምዕራፍ 15 ቴማናዊውም ኤልፋዝ መለሰ እንዲህም አለ።
በውኑ ጠቢብ ሰው እንደ ነፋስ በሆነ እውቀት ይመልሳልን? በሆዱስ የምሥራቅን ንፋስ ይሞላልን? ከማይረባ ነገር ወይስ ከማይጠቅም ንግግር ጋር ይዋቀሳልን? አንተም እግዚአብሔርን መፍራት ታፈርሳለህ፣ በእግዚአብሔር ፊት አምልኮን ታስቀራለህ። በደልህ አፍህን ያስተምረዋል፣ የተንኰለኞችንም አንደበት ትመርጣለህ። የሚፈርድብህ አፍህ ነው እንጂ እኔ አይደለሁም፣ ከንፈሮችህም ይመሰክሩብሃል። በውኑ መጀመሪያ የተወለድህ ሰው አንተ ነህን? ወይስ ከተራሮች በፊት ተጸነስህን? የእግዚአብሔርንስ ምሥጢር ሰምተሃልን? ወይስ ጥበብን ለብቻህ አድርገሃልን? እኛ የማናውቀውን አንተ የምታውቀው ምንድን ነው? ከእኛ ዘንድስ የሌለው የምታስተውለው ምንድን ነው? በዕድሜ ከአባትህ የሚበልጡ ሽበትም ያላቸው ሽማግሌዎችም ከእኛ ጋር አሉ። በውኑ የእግዚአብሔር ማጽናናት በየዋሃትም የተነገረህ ቃል ጥቂት ነውን? ልብህስ ለምን ይወስድሃል? ዐይኖችህስ ለምን ይገለምጣሉ? በእግዚአብሔር ላይ መንፈስህን እስከ ማንሳት ደረስህ? ይህንም ቃል ከአፍህ እስከ ማውጣት ደረስህ? ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው? እነሆ በቅዱሳኑ ስንኳ አይታመንም፣ ሰማያትም በፊቱ ንጹሐን አይደሉም። ይልቁንስ አስጸያፊና የረከሰ ኀጢአትንም እንደ ውኃ የሚጠጣ ሰው ምንኛ ያንስ። ምድሪቱ ለብቻቸው ተሰጥታ ነበረች፣ በመካከላቸውም እንግዳ ያልገባባቸው ጠቢባን ከአባቶቻቸው ተቀብለው የተናገሩትን ያልሸሸጉትንም እገልጥልሃለሁ። ስማኝ፣ ያየሁትንም እነግርሃለሁ። ክፉ ሰው ዕድሜውን ሙሉ ለግፈኛ በተመደቡለት በዓመታት ሁሉ በሕመም ይጣጣራል። የሚያስደነግጥ ድምፅ በጆሮው ነው፣ በደኅንነቱም ሳለ ቀማኛ ይመጣበታል። ከጨለማ ተመልሶ እንዲወጣ አያምንም፣ ሰይፍም ይሸምቅበታል። ተቅበዝብዞም ወዴት አለ እያለ እንጀራ ይለምናል። የጨለማ ቀን እንደ ቀረበበት ያውቃል፣ መከራና ጭንቀት ያስፈራሩታል። ለሰልፍም እንደ ተዘጋጀ ንጉሥ ያሸንፉታል። እጁን በእግዚአብሔር ላይ ዘርግቶአልና ሁሉንም በሚችል አምላክ ላይ ደፍሮአልና በደንዳና አንገቱና በወፍራሙ በጋሻው ጉብጉብ እያሰገገ ይመጣበታልና በስብም ፊቱን ከድኖአልና ስቡንም በወገቡ ላይ አድርጎአልና በተፈቱም ከተሞች ውስጥ ሰውም በሌለባቸው ክምር ለመሆን በተመደቡ ቤቶች ውስጥ ተቀምጦአልና ባለጠጋ አይሆንም፣ ሀብቱም አይጸናም፣ ጥላውንም በምድር ላይ አይጥልም፣ ከጨለማ አይወጣም፣ ነበልባሉም ቅርንጫፎቹን ያደርቃቸዋል፣ አበባዎቹም ይረግፋሉ። ዋጋው ከንቱ ነገር ይሆናልና ራሱን እያሳተ በከንቱ ነገር አይታመን። ቀኑ ሳይደርስ ጊዜው ይፈጸማል፣ ቅርንጫፉም አይለመልምም። እንደ ወይን ያልበሰለውን ዘለላ ያረግፋል፣ እንደ ወይራ አበባውን ይጥላል። የዝንጉዎች ጉባኤ ሁሉ ለጥፋት ይሆናል፣ የጉቦ ተቀባዮችንም ድንኳን እሳት ትበላለች። ጉዳትን ይጸንሳሉ፣ በደልንም ይወልዳሉ፣ ሆዳቸውም ተንኰልን ያዘጋጃል። መጽሐፈ ኢዮብ ምዕራፍ አስራ ስድስት ኢዮብም መለሰ እንዲህም አለ። እንደዚህ ያለ ዐይነት ነገር እጅግ ሰማሁ። እናንተ ሁላችሁ የምታደክሙ አጽናኞች ናችሁ። በውኑ ከንቱ ቃል ይፈጸማልን? ወይስ ትመልስ ዘንድ ያነሳሳህ ምንድን ነው? እኔ ደግሞ እንደ እናንተ እናገር ዘንድ ይቻለኝ ነበር፣ ነፍሳችሁ በነፍሴ ፈንታ ቢሆን ኖሮ። እኔ በእናንተ ላይ ቃል ማሳካት ራሴንም በእናንተ ላይ መነቅነቅ በተቻለኝ ነበር፣ በአፌም ነገር ባበረታኋችሁ ነበር፣ የከንፈሬን ማጽናናት ባልከለከልሁም ነበር። እኔ ብናገር ሕማሜ አይቀነስም፣ ዝምም ብል ከእኔ አይወገድም። አሁን ግን አድክሞኛል፣ ወገኔንም ሁሉ አፍርሰሃል። መጨማተሬ ይመሰክርብኛል፣ ክሳቴም ተነስቶብኛል፣ በፊቴም ይመሰክርብኛል። በቍጣውም ቀደደኝ፣ እርሱም ጠላኝ፣ ጥርሶቹንም አፋጨብኝ።
እላቴ ዐይኑን አፈጠጠብኝ፣ እነርሱም አፋቸውን ከፈቱብኝ፣ እያላገጡ ጒንጬን ጠፈጠፉኝ፣ በአንድነትም ተሰበሰቡብኝ። እግዚአብሔር ለጠማማ ሰው አሳልፎ ሰጠኝ፣ በክፉዎችም እጅ ጣለኝ። ተዘልዬ ተቀምጬ ነበር፣ እርሱም ሰበረኝ፣ አንገቴንም ይዞ ቀጠቀጠኝ፣ እንደ ዓላማ አድርጎ አቆመኝ። ቀስቶቹ ከበቡኝ፣ ኵላሊቴንም ቈራረጠ፣ እርሱም አልራራም። ሐሞቴን በምድር ላይ አፈሰሰ፣ በቁስሌ ላይ ቁስል ጨመረብኝ። እንደ ኃያል እየሰገገ ይሮጥብኛል። በቁርበቴ ላይ ማቅ ሰፋሁ፣ ቀንዴንም በመሬት ላይ አኖርሁ። ፊቴ ከለቅሶ የተነሣ ቀላ፣ የሞት ጥላ በዓይኖቼ ቆብ ላይ አለ። ነገር ግን በእጄ ዓመፅ የለም፣ ጸሎቴም ንጹሕ ነው። ምድር ሆይ ደሜን አትክደኚ፣ ለጩኸቴም ማረፊያ ይሁን። አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው። ጸሎቴ ወደ እግዚአብሔር ይድረስ፣ ዐይኔም በፊቱ እንባ ታፍስስ። የሰው ልጅ ከባልንጀራው ጋር እንደሚመዋገት ሰው በእግዚአብሔር ፊት ለመመዋገት ምነው በቻለ? ጥቂቶች ዓመታት ካለፉ በኋላ እኔ ወደማልመለስበት መንገድ እሄዳለሁ። መጽሐፈ ኢዮብ ምዕራፍ አስራ ሰባት መንፈሴ ደከመ፣ ዘመኔ አለቀ፣ መቃብርም ተዘጋጅቶልኛል። አላጋጮች በእኔ ዘንድ አሉ፣ ዐይኔም በማስቈጣታቸው አደረች። አሁንም አንተ መያዣ ሆነህ ተዋሰኝ። ከእኔ ጋር አጋና የሚመታ ማን ነው? ልባቸውም እንዳያስተውል ከልክለኸዋል፣ ስለዚህ ከፍ ከፍ አታደርጋቸውም። ለብዝበዛ ባልንጀሮቹን አሳልፎ የሚሰጥ ሰው የልጆቹ ዐይን ይጨልማል። ለሕዝብም ምሳሌ አደረገኝ፣ በፊቱ ላይ ጺቅ እንደሚሉበት ሰው ሆንሁ። ዐይኔም ከኀዘን የተነሣ ፈዘዘች፣ ብልቶቼም ሁሉ እንደ ጥላ ሆኑ። ቅኖች ሰዎች በዚህ ነገር ይደነቃሉ፣ ንጹሕም በዝንጉ ላይ ይበሳጫል። ጻድቅ ግን መንገዱን ያጠነክራል፣ እጆቹ ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል። ነገር ግን እናንተ ሁሉ ተመልሳችሁ ወደ እኔ ኑ፣ በእናንተም ዘንድ ብልሃተኛ አላገኘም። ዕድሜ ያለፈች አሳቤና የልቤ መሣሪያ ተቈረጠ። ሌሊቱን ወደ ቀን ይለውጣሉ፣ ብርሃኑም ወደ ጨለማ የቀረበ ይመስላቸዋል። ተስፋ ባደርግ ሲኦል ቤት ናት፣ ምንጣፌንም በጨለማ ዘርግቻለሁ። መበስበስን አንተ አባቴ ነህ፣ ትልንም አንቺ እናቴ እህቴም ነሽ ብያለሁ። እንግዲህ ተስፋዬ ወዴት ነው? ተስፋዬንስ የሚያይ ማን ነው? አብረን በመሬት ውስጥ ስናርፍ ወደ ሲኦል ይወርዳል። መጽሐፈ ኢዮብ ምዕራፍ አስራ ስምንት ሹሐዊውም በልዳዶስ መለሰ፣ እንዲህም አለ፦ እስከ መቼ ቃልን ታጠምዳለህ? አስተውል፣ ከዚያም በኋላ እንናገራለን። ስለ ምንስ እንደ እንስሶች ተቈጠርን? ስለ ምንስ በዐይንህ ፊት ረከስን? ቍጣ ወርሶሃል፣ አንተስ የሞትህ እንደሆነ ምድር ስለ አንተ ባድማ ትሆናለችን? ወይስ ዓለት ከስፍራው ይነቀላልን? የኀጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃን በድንኳኑ ውስጥ ይጨልማል፣ መብራቱም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምክሩም ትጥለዋለች። እግሩ በወጥመድ ትያዛለች፣ በመረብም ላይ ይሄዳል። አሸክላ ሰኮናውን ይይዛል፣ ወስፈንጠርም ይበረታበታል። በምድር ላይ የሸምቀቆ ገመድ፣ በመንገዱም ላይ ወጥመድ ለእርሱ ተሰውራለች። ድንጋጤ በዙሪያው ታስፈራዋለች፣ በስተኋላውም ሆና ታባርራቸዋለች። ኃይሉ በራብ ትደክማለች፣ መቅሰፍትም እስኪሰናከል ተዘጋጅቶለታል። የሰውነቱ ብልቶች ይጠፋሉ፣ የሞትም በኵር ልጅ ብልቶቹን ይበላል። ከሚታመንበት ድንኳን ይነቀላል፣ ወደ ድንጋጤም ንጉሥ ያስቸኩሉታል። በድንኳኑ ውስጥ ለእርሱ የሚሆነው ይኖራል፣ በመኖሪያውም ላይ ዲን ይበተናል። ሥሩ ከበታቹ ይደርቃል፣ ጫፉም ከበላዩ ይረግፋል። መታሰቢያው ከምድር ላይ ይጠፋል፣ በሜዳም ስም አይቀርለትም። ከብርሃን ወደ ጨለማ ያፈልሱታል፣ ከዓለምም ያሳድዱታል። ዘርም ትውልድም በሕዝቡ መካከል አይሆንለትም።
በመኖሪያውም ውስጥ የሚቀመጥ ሰው አይቀርለትም። የፊተኛው ሰዎች እንደ ደነገጡ እንዲሁ የኋለኛ ሰዎች ስለ ዘመኑ ይደነቃሉ። በእውነት የኃጢአተኞች ቤት እንዲሁ ናት፣ እግዚአብሔርንም የማያውቅ ሰው ስፍራ ይህ ነው። መጽሐፈ ኢዮብ ምዕራፍ 19። ኢዮብም መለሰ እንዲህም አለ፣ ነፍሴን የምትነዘንዙ በቃልስ የምታደቁኝ እስከ መቼ ነው? ይኸው ስትሰድቡኝ 10 ጊዜ ነው፣ ስታሻክሩኝም አላፈራችሁም። በእውነት የሳትሁ እንደሆነ ስሕተቴ ከእኔ ጋር ትኖራለች። በእውነትም ብትጓደዱብኝ፣ መዋረዴን በእኔ ላይ ብትከራከሩ፣ እንግዲህ እግዚአብሔር እንደ ገለበጠኝ በመረቡም እንደ ከበበኝ እወቁ። እነሆ ስለ ተደረገብኝ ግፍ ብጮኽ ማንም አይመልስልኝም፣ አሰምቼም ብጠራ ፍርድ የለኝም። እንዳላልፍ መንገዴን ዘግቶታል፣ በጎዳናዬም ጨለማ አኑሮበታል። ክብሬን ገፈፈኝ፣ ዘውዴንም ከራሴ ላይ ወሰደ። በዚህና በዚያም አፈረሰኝ፣ እኔም ሄድሁ። ተስፋዬንም እንደ ዛፍ ነቀለው፣ ቍጣውንም አነደደብኝ፣ እንደ ጠላቱም ቈጠረኝ። ሠራዊቱ አብረው መጡ፣ መንገዳቸውንም በላዬ አዘጋጁ፣ በድንኳኔም ዙሪያ ሰፈሩ። ወንድሞቼን ከእኔ ዘንድ አራቀ፣ የሚያውቁኝም አጥብቀው ተለዩኝ። ዘመዶቼ ተቋረጡ፣ ወዳጆቼም ረሱኝ። ቤተሰቦቼና ሴቶች ባሪያዎቼ እንደ መጻተኛ ቈጠሩኝ፣ በዓይናቸውም እንደ እንግዳ ሆንሁ። ባሪያዬም ብጠራ በአፌም ባቈላምጥ አይመልስልኝም። ሚስቴን እስትንፋሴን ጠላች፣ የእናቴም ማኅፀን ልጆች ልመናዬን ጠሉ። ሕፃናቶች እንኳ አጠቁኝ፣ ብነሣም በእኔ ላይ ይናገራሉ። አማካሪዎቼ ሁሉ ተጸየፉኝ፣ እኔ የምወዳቸው በላዬ ተገለበጡ። አጥንቴ ከቁርበቴና ከሥጋዬ ጋር ተጣበቀ፣ ድድ ብቻ ቀርቶልኝ አመለጥሁ። እናንተ ወዳጆቼ ሆይ ማሩኝ፣ የእግዚአብሔር እጅ መታኛለችና ማሩኝ። ስለ ምን እናንተ እንደ እግዚአብሔር ታሳድዱኛላችሁ? ከሥጋዬስ ስለ ምን አትጠግቡም? ምነው አሁን ቃሌ ቢጻፍ፣ ምነው በመጽሐፍ ውስጥ ቢታተም፣ ምነው በብረት ብርና በእርሳስ በዓለቱ ላይም ለዘላለም ቢቀረጽ። እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበትም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዐይኖቼም ይመለከቱታል፣ ከእኔም ሌላ አይደለም። ልቤ በመናፈቅ ዝሎአል፣ በእውነት እንዴት እናሳድደዋለን? የነገሩ ሥር በእርሱ ዘንድ ተገኝቶአል ብትሉ፣ ፍርድ እንዳለ ታውቁ ዘንድ ቍጣ የሰይፍን ቅጣት ያመጣልና ከሰይፍ ፍሩ። መጽሐፈ ኢዮብ ምዕራፍ 20። ናዕማታዊውም ሶፋር መለሰ እንዲህም አለ፣ ስለዚህ በውስጤ ስላለው ችኰላ አሳቤ ትመልስልኛለች፣ የሚያሳፍረኝንም ተግሣጽ ሰምቻለሁ። የማስተዋሌም መንፈስ ይመልስልኛል። ሰው በምድር ላይ ከተቀመጠ ከድሮ ዘመን ጀምሮ የኃጢአተኛ ፉከራ አጭር መሆኑን የዝንጉዎችም ደስታ ቅጽበት መሆኑን አታውቁምን? ከፍታው ወደ ሰማይ ቢወጣ ራሱም እስከ ደመና ቢደርስ እንደ ፋንድያ ለዘላለም ይጠፋል። ያዩትም ወዴት ነው ይላሉ። እንደ ሕልም ይበርራል፣ እርሱም አይገኝም፤ እንደ ሌሊቱም ራእይ ይሰደዳል፤ ያየችውም ዐይን ዳግመኛ አታየውም፣ ስፍራውም ከእንግዲህ ወዲህ አይመለከተውም። ልጆቹ ድሆቹን ያቈላምጣሉ፣ እጁ ሀብቱን ይመልሳል። አጥንቶቹ ብላቴንነቱን ሞልተዋል፣ ነገር ግን ከእርሱ ጋር በመሬት ውስጥ ይተኛል። ክፋት በአፉ ውስጥ ቢጣፍጥ በምላሱም በታች ቢሰውረው ቢጠብቀውም ባይተወውም በጕሮሮውም ቢይዘው መብሉ በአንጀቱ ውስጥ ይገለበጣል፣ እንደ እፉኝትም ሐሞት በውስጡ ይሆናል። የዋጠውን ሀብት ይተፋዋል፣ እግዚአብሔርም ከሆዱ ውስጥ ያወጣዋል። የእፉኝትን መርዝ ይጠባል፣ የእባብም ምላስ ይገድለዋል። የማሩንና የቅቤውን ፈሳሽ ወንዞቹንም አይመለከትም።
የድካሙን ፍሬ ሳይውጠው ይመልሰዋል፣ እንደ ንግዱም ትርፍ አይደሰትም። ድሃውን አስጨንቋል፣ ትቶታልም፣ ያልሠራውንም ቤት በዝብዞአል። ሆዱ ዕረፍትን አላወቀምና የወደደው ነገር አላዳነውም። እርሱ ከበላ በኋላ ምንም አልተረፈም፣ ስለዚህ በረከቱ አይከናወንለትም። በጠገበ ጊዜ ይጨነቃል፣ የችግረኞችም ሁሉ እጅ ታገኘዋለች። ሆዱን ሳይጠግብ እግዚአብሔር የቍጣውን ትኩሳት ይሰድበታል፣ ሲበላም ያዘንብበታል። ከብረት መሣሪያም ይሸሻል፣ የናስም ቀስት ይወጋዋል። እርሱም ይመዝዘዋል፣ ከሥጋውም ይወጣል፣ ከሞቱም ብልጭ ብሎ ይሠርጻል፣ ፍርሃትም ይወድቅበታል። ጨለማ ሁሉ ስለ ከበረው ዕቃ ተዘጋጅቶአል። በሰው አፍ እፍ የምትባል እሳት ትበላዋለች፣ በድንኳኑ ውስጥ የቀረው ይጨነቅበታል። ሰማይ ኃጢአቱን ይገልጥበታል፣ ምድርም ትነሣበታለች። የቤቱን ባለጠግነት ይሄዳል፣ በቍጣው ቀን እንደ ፈሳሽ ውኃ ያልፋል። ከእግዚአብሔር ዘንድ የበደለኛ ሰው ዕድል ፈንታ ከእግዚአብሔርም የተመደበ ርስቱ ይህ ነው። መጽሐፈ ኢዮብ ምዕራፍ 21። ኢዮብም መለሰ እንዲህም አለ፣ ስሙ፣ ቃሌን ስሙ፣ ይህም መጽናናታችሁ ይሁን። እናገር ዘንድ ተውኝ፣ ከተናገርሁም በኋላ ተሳለቁ። በውኑ የኀዘን እንጕርጕሮዬ ለሰው እናገራለሁን? አለመታገስ ስለ ምን አይገባኝም? ወደ እኔ ተመልከቱ፣ ተደነቁም፣ እጃችሁንም በአፋችሁ ላይ አኑሩ። እኔ ባሰብሁ ቁጥር ይጨነቃለሁ፣ አጥርም ሥጋዬን ይይዛል። ስለ ምን ኀጢአተኞች በሕይወት ይኖራሉ? ስለ ምንስ ያረጃሉ? በባለጠግነትስ ስለ ምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔርም በትር የለባቸውም። ኮርማቸው ይወልዳል፣ ዘሩንም አይጥለውም። ላማቸውም ትወልዳለች፣ አትጨነግፍም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸውም ይዘፍናሉ። ከበሮና መሰንቆ ወስደው ይዘምራሉ፣ በእምቢልታ ድምፅ ደስ ይላቸዋል። ዕድሜያቸውንም በተድላ ይፈጽማሉ፣ ድንገት ወደ ሲኦል ይወርዳሉ። እግዚአብሔርንም ከእኛ ዘንድ ራቅ፣ መንገድህን እናውቅ ዘንድ አንወድም። እናመልከውስ ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል ይላሉ። እነሆ ሀብታቸው በእጃቸው ውስጥ አይደለምን? የኀጥኣን ምክር ከእኔ ዘንድ የራቀች ናት። የኀጥኣን መብራት የጠፋው መቅሰፍትም የመጣባቸው እግዚአብሔርም በቍጣው መከራ የከፈላቸው በነፋስ ፊት እንደ ገለባ አውሎ ነፋስም እንደሚወስደው ትቢያ የሆኑት ስንት ጊዜ ነው? እናንተ እግዚአብሔር በደላቸውን ለልጆቻቸው ይጠብቃል ብላችኋል። እነርሱም ያውቁ ዘንድ ፍዳን ለራሳቸው ይክፈል። ዐይኖቻቸው ጥፋታቸውን ይዩ፣ ሁሉን ከሚችል አምላክ ቍጣ ይጠጡ። የወራታቸውስ ቁጥር ቢቈረጥ ከእነርሱ በኋላ የቤታቸው ደስታ ምን ይሆናቸዋል? ከፍ ከፍ ባሉትስ ላይ ለሚፈርድ ለእግዚአብሔር በውኑ ሰው እውቀትን ያስተምራልን? አንድ ሰው በሰላም ተዘሎ ሲቀመጥ በሙሉ ኃይሉ ሳለ ይሞታል። በአንጀቱ ውስጥ ስብ ሞልቶአል፣ የአጥንቶቹም ቅልጥም ረጥበዋል። ሌላውም ሰው መልካምን ነገር ከቶ ሳይቀምስ በተመረረች ነፍስ ይሞታል። በአፈር ውስጥ በአንድ ላይ ይተኛሉ፣ ትልም ይከድናቸዋል። እነሆ አሳባችሁን የመከራችሁብኝንም ክፉ ምክር አውቄአለሁ። እናንተ የከበርቴው ቤት የት ነው? ኀጢአተኛውም ያደረበት ድንኳን የት ነው ብላችኋል። መንገድ አላፊዎችን አልጠየቃችሁምን? ምልክታቸውን አታውቁምን? ኀጢአተኛው በመቅሰፍት ቀን እንደ ተጠበቀ በቍጣው ቀን እንደሚድን መንገዱን በፊቱ የሚናገር ማን ነው? የሠራውንስ የሚመልስበት ማን ነው? እርሱን ግን ወደ መቃብር ይሸከሙታል፣ ሰዎቹም በመቃብሩ ላይ ይጠብቃሉ። የሸለቆ ጓል ይጣፍጥለታል፣
በኋላውም ሰው ሁሉ ይስባል፣ በፊቱም ቁጥር የሌለው ጉባኤ አለ። የምትመልሱልኝ ውስልትና ነውና በከንቱ እንዴት ታጽናኑኛላችሁ? መጽሐፈ ኢዮብ ምዕራፍ 22። ቴማናዊውም ኤልፋዝ መለሰ እንዲህም አለ፣ በውኑ ሰው እግዚአብሔርን ይጠቅመዋልን? በእውነት ጥበበኛ ሰው ራሱን ይጠቅማል። ጻድቅ መሆንህስ ሁሉን የሚችለውን አምላክ ደስ ያሰኘዋልን? መንገድህን ማቅናትህስ ይጠቅመዋልን? እርሱንስ ስለ ፈራህ ይዘልፍሃልን? ወደ ፍርድስ ከአንተ ጋር ይገባልን? ክፋትህስ የበዛ አይደለምን? ለኃጢአትም ፍጻሜ የላትም። የወንድሞችህን መያዣ በከንቱ ወስደሃል፣ የእርዘኞቹንም ልብስ ዘርፈሃል። ለደካማ ውሃ አላጠጣህም፣ ለራብተኛም እንጀራ ከልክለሃል። በክንድ የበረታ ምድርን ገዛ፣ ከበርቴውም ሰው ተጠቀመበት። መበለቲቱን አንዳች አልባ ሰድሃታል፣ የድሀ አደጎችም ክንድ ተሰብሮአል። ስለዚህ አሸክላ ከቦሃል፣ ድንገተኛ ፍርሃትም አናውጦሃል። እንዳታይ ብርሃን ጨለማ ሆነችብህ፣ የውኆችም ብዛት አሰጠመህ። እግዚአብሔር በሰማያት ከፍ ከፍ አይልምን? ከዋክብትም እንዴት ከፍ ከፍ እንዳሉ ተመልከት። አንተም እግዚአብሔር ምን ያውቃል? በድቅድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን? እንዳያይ የጠቈረ ደመና ጋርዶታል፣ በሰማይ ክበብ ላይ ይራመዳል ብለሃል። በውኑ ኀጢአተኞች ሰዎች የረገጧትን የድሮይቱን መንገድ ትጠብቃለህን? ጊዜያቸው ሳይደርስ ተነጠቁ፣ መሠረታቸውም እንደ ፈሳሽ ውኃ ፈሰሰ። እግዚአብሔርንም ከእኛ ዘንድ ራቅ፣ ሁሉንም የሚችል አምላክ ምን ሊያደርግልን ይችላል አሉት። ነገር ግን ቤታቸውን በመልካም ነገር ሞላ፣ የኀጥኣን ምክር ከእኔ ዘንድ የራቀች ናት። ጻድቃን ያዩታል ደስም ይላቸዋል፣ ንጹሐንም በንቀት ይስቁባቸዋል። በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኀጢአትህንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስዕለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ያሳካልሃል። ብርሃንህም በመንገድ ላይ ይበራል። ቢያዋርዱህ አንተ ከፍ ከፍ ትላለህ። ትሑቱንም ሰው ያድነዋል፣ ንጹሑን ሰው ያድነዋል፣ በእጅህም ንጽሕና ትድናለህ። መጽሐፈ ኢዮብ ምዕራፍ 23። ኢዮብም መለሰ እንዲህም አለ፣ ዛሬም ደግሞ የኀዘን እንጕርጕሮዬ ገና መራራ ነው፣ እጁ በለቅሶ ጩኸቴ ላይ ከብዳለች። እርሱን ወዴት እንዳገኘው ምን ነው ባወቅሁ? ወደ ተቀመጠበት ስፍራ ምን ነው በደረስሁ? በፊቱ ሙግቴን አዘጋጅ ነበር፣ አፌንም በማስረጃ ሞላው ነበር፣ የሚመልስልኝም ቃል ምን እንደሆነ አውቅ ነበር፣ የሚለኝንም አስተውል ነበር። በኃይሉ ብዛት ከእኔ ጋር ይሟገት ነበርን? እንኳን ያደምጠኝ ነበር፣ ቅን ሰው ከእርሱ ጋር በዚያ ይከራከር ነበር፣ እኔም ከፈራጄ ለዘላለም እድን ነበር። እነሆ ወደ ፊት እሄዳለሁ፣ እርሱም የለም፤ ወደ ኋላም እሄዳለሁ፣ እኔም አላስተውለውም። ወደሚሠራበት ወደ ግራ ብሄድ አልመለከተውም፣ በቀኜም ይሰወራል፣ አላየውምም። የምሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ። እግሬ ወደ እርምጃው ተጣብቋል፣ መንገዱንም ጠብቄአለሁ፣ ፈቀቅም አላልሁም፣ ከከንፈሩም ትእዛዝ አልተመለስሁም። የአፉን ቃል በልቤ ሰውሬአለሁ፣ እርሱ ግን ብቻውን ነው፤ እርሱንስ የሚመስለው ማን ነው? ነፍሱም የወደደችውን ያደርጋል፣ በእኔ ላይ የተወሰነውን ይፈጽማል። እንደዚህም ያለ ብዙ ነገር በእርሱ ዘንድ አለ። ስለዚህ በፊቱ ደነገጥሁ፣
ባሰብሁም ጊዜ ከእርሱ ፈራሁ። እግዚአብሔር ልቤን አባብቶታልና ሁሉንም የሚችል አምላክ አስደንግጦኛል። ከጨለማው የተነሣ ድቅድቁም ጨለማ ፊቴን ከመክደኑ የተነሣ አልደነገጥሁም። መጽሐፈ ኢዮብ ምዕራፍ 24። ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወረምና እርሱን የሚያውቁ ለምን ወራቱን አያዩም? የድንበሩን ምልክት የሚያፈርሱ አሉ፣ መንጋዎቹን በዝብዘው ያሰማራሉ። የድሀ አደጎቹን አህያ ይነዳሉ፣ የመበለቲቱን በሬ ስለ መያዣ ይወስዳሉ። ድሆቹን ከመንገድ ያወጣሉ፣ የምድርም ችግረኞች ሁሉ ይሸሸጋሉ። እነሆ በምድረ በዳ እንዳሉ እንደ ሜዳ አህዮች መብልን ፈልገው ወደ ሥራቸው ይወጣሉ። ምድረ በዳውም ለልጆቻቸው መብልን ይሰጣቸዋል። እነዚያ በእርሻ ውስጥ እህላቸውን ያጭዳሉ፣ የበደለኛውንም ወይን ይቃርማሉ። ራቁታቸውን ያለ ልብስ ያድራሉ፣ በብርድ ጊዜ መጐናጸፊያ የላቸውም። ከተራሮች በሚወርድ ዝናብ ይረጥባሉ፣ መጠጊያም አጥተው ቋጥኙን ያቅፋሉ። ድሀ አደጉን ልጅ ከጡት የሚነጥሉ አሉ፣ ከችግረኛውም መያዣ ይወስዳሉ። ያለ ልብስ ራቁታቸውን ይሄዳሉ፣ ተርበውም ነዶዎችን ይሸከማሉ። በእነዚህ ሰዎች አጥር ውስጥ ዘይት ያደርጋሉ፣ ወይንም ይጠምቃሉ፣ ነገር ግን ይጠማሉ። ከከተማውና ከገዛ ቤቶቻቸው ይባረራሉ፣ የልጆችም ነፍስ ለእርዳታ ትጮኻለች። እግዚአብሔር ግን ስንፍናቸውን አይመለከትም። እነዚህ በብርሃን ላይ የሚያምፁ ናቸው፣ መንገዱን አያውቁም፣ በጎዳናውም አይንጸኑም። ነፍሰ ገዳዩም ሳይነጋ ማልዶ ይነሣል፣ ችግረኞችንና ድሆችን ይገድላል፣ በሌሊትም እንደ ሌባ ነው። የአመንዝራም ዐይን ድንግዝግዝታን ይጠብቃል፣ የማንም ዐይን አያየኝም ይላል፣ ፊቱንም ይሸፍናል። ቤቶቹን በጨለማ ይነድላሉ፣ በቀን ይሸሸጋሉ፣ ብርሃንም አያውቁም። የጥዋት ብርሃን ለእነርሱ ሁሉ እንደ ሞት ጥላ ነው፣ የሞትን ጥላ ድንጋጤ ያውቃሉና። እነሱ በውኃ ፊት ላይ በርረው ያልፋሉ፣ እድል ፈንታቸውም በምድር ላይ የተረገመች ናት። ወደ ወይኑ ቦታ መንገድ አይዞሩም፣ ድርቅና ሙቀት የአመዳዩን ውኃ ያጠፋሉ። እንዲሁ ሲኦል በደለኞችን ታጠፋለች፣ ማኅፀን ትረሳዋለች፣ ትልም በደስታ ይጠባዋል፣ ዳግመኛም አይታሰብም። ክፋትም እንደ ዛፍ ይሰበራል፣ የማትወልደውን መካኒቱን ይበድላታል። ለመበለቲቱም በጎነት አያደርግም፣ ነገር ግን በኃይሉ ኃያላንን ይስባል። እርሱም በተነሣ ጊዜ ሰው በሕይወቱ አይታመንም። እግዚአብሔር በደኅና አኑሮአቸዋል፣ በዚያም ይታመናሉ። ዐይኖቹ ግን በመንገዳቸው ላይ ናቸው። ጥቂት ጊዜ ከፍ ከፍ ይላሉ፣ ይሄዳሉ፣ ይጠወልጋሉም፣ እንደ ሌሎች ሁሉ ይከማቻሉ፣ እንደ እሸትም ራስ ይቈረጣሉ። እንዲህስ ባይሆን ሐሰተኛ የሚያደርገኝ ነገሬንስ እንደ ምናምን የሚያደርገው ማን ነው? መጽሐፈ ኢዮብ ምዕራፍ 25። ሹሐዊውም በልዳዶስ መለሰ እንዲህም አለ፣ ገዢነትና መፈራት በእርሱ ዘንድ ናቸው፣ በከፍታውም ሰላም አድራጊ ነው። በውኑ ለሠራዊቶች ቁጥር አላቸውን? ብርሃኑስ የማይወጣው በማን ላይ ነው? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሓን ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሕ አይደሉም። ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ። መጽሐፈ ኢዮብ ምዕራፍ 26። ኢዮብም መለሰ እንዲህም አለ፣ ኃይል የሌለውን ምንኛ ረዳኸው! ብርታት የሌለውን ክንድ ምንኛ አዳንኸው! ጥበብስ የሌለውን ምንኛ መከርኸው! ብዙ እውቀትንስ ምንኛ ገለጥህለት! ይህንስ ቃል በማን እርዳታ ተናገርህ? የማንስ መንፈስ ከአንተ ዘንድ ወጣ? ሙታን ሰዎች ከውኆች በታች በውኆች ውስጥ ከሚኖሩ በታች ይንቀጠቀጣሉ። ሲኦል በፊቱ ራቁትዋን ናት፣ ለጥፋትም መጋረጃ የለውም። ሰሜንን በባዶ ስፍራ ላይ ይዘረጋል፣ ምድሪቱንም በታችዋ አንዳች አልባ ያንጠለጥላል።
ውኆችን በደመናዎች ውስጥ ይሠራል። ደመናይቱም ከታች አልተቀደደችም። የዙፋኑን ፊት ይከድናል፣ ደመናውንም ይዘረጋበታል። ብርሃንና ጨለማ እስከሚለያዩበት ዳርቻ ድረስ በውኆች ፊት ላይ ድንበርን አደረገ። የሰማይ አዕማድ ይንቀጠቀጣሉ፣ ከተግሣጹም የተነሣ ይደነግጣሉ። በኃይሉ ባሕርን ጸጥ ያደርጋል፣ በማስተዋሉም ረዓብን ይመታል። በመንፈሱ ሰማያት ውበትን አገኙ፣ እጁም በራሪቱን እባብ ወጋች። እነሆ ይህ የመንገዱ ዳርቻ ብቻ ነው፣ ይህም የሰማነው ነገር ምንኛ ጥቂት ነው! የኃይሉንስ ነጐድጓድ ያስተውል ዘንድ ማን ይችላል? መጽሐፈ ኢዮብ ምዕራፍ 27። ኢዮብም ምሳሌውን ይመስል ዘንድ ደገመ እንዲህም አለ። ፍርዴን ያስወገደ ሕያው እግዚአብሔርን ነፍሴንም መራራ ያደረገ ሁሉን የሚችል ሕያው አምላክን እስትንፋሴ በእኔ ውስጥ የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ ከንፈሬ ኀጢአትን አትናገርም፣ አንደበቴም ሽንገላን አያወጣም። እናንተን ማጽደቅ ከእኔ ዘንድ ይራቅ፣ እስክሞት ድረስ ፍጹምነቴን ከእኔ አላርቅም። ጽድቄን እይዛለሁ እርሱንም አልተውም። ከቀኖቼም ሁሉ ስለ አንዱ ልቤ አይዘልፈኝም። ጠላቴ እንደ በደለኛ በእኔ ላይም የሚነሣ እንደ ኀጢአተኛ ይሁን። እግዚአብሔር ባጠፋውና ነፍሱን በለየ ጊዜ የዝንጉ ሰው ተስፋው ምንድን ነው? በውኑ መከራ በመጣበት ጊዜ እግዚአብሔር ጩኸቱን ይሰማልን? ሁሉን በሚችል አምላክ ደስ ይለዋልን? እግዚአብሔርንስ ሁልጊዜ ይጠራልን? እኔ ስለ እግዚአብሔር እጅ አስተምራችኋለሁ፣ ሁሉን በሚችል አምላክ ዘንድ ያለውን አልሸሽግም። እነሆ ሁላችሁ አይታችኋል፣ ስለ ምን ከንቱ ሆናችሁ? ይህች ከእግዚአብሔር ዘንድ የበደለኛ ዕድል ፈንታ ግፈኛም ሁሉን ከሚችል አምላክ ዘንድ የሚቀበላት ርስት ናት። ልጆቹ ቢበዙ ለሰይፍ ይሆናሉ፣ ዘሩም እንጀራን አይጠግብም። ለእርሱም የቀሩት በቸነፈር ይቀበራሉ፣ መበለቶቻቸውም አያለቅሱም። እርሱ ብርን እንደ አፈር ቢከምር ልብስንም እንደ ጭቃ ቢያዘጋጅ እርሱ ያዘጋጀው ይሆናል፣ ነገር ግን ጻድቅ ይለብሰዋል፣ ብሩንም ንጹሐን ይከፋፈሉታል። የሚሠራው ቤት እንደ ሸረሪት ድር ይሠራል፣ ጠባቂም እንደሚሠራው ጎጆ ነው። ባለጠጋ ሆኖ ይተኛል፣ ዳግመኛም አይተኛም። ዐይኑን ይከፍታል፣ እርሱም የለም። ድንጋጤ እንደ ጐርፍ ታገኘዋለች፣ በሌሊትም ዐውሎ ነፋስ ትነጥቀዋለች። የምሥራቅ ነፋስ ያነሣዋል፣ እርሱም የሚሄድ ከቦታውም ይጠርገዋል። እርሱ ይጥልበታል አይራራለትም፣ ከእጁም ፈጥኖ መሸሽ ይወዳል። ሰው በእጁ ያጨበጭብበታል፣ ከስፍራውም በፉጨት ያስወጡታል። መጽሐፈ ኢዮብ ምዕራፍ 28። በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብ ከድንጋይ ይቀለጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላለጋል። ሰው ከሚኖርበት ርቀው መውረጃ ይቈፍራሉ፣ ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋይዋ የሰንፔር ስፍራ ነው፣ የወርቅም ድቃቂ አለው። መንገድዋን ጭልፊት አያውቀውም፣ የአሞራም ዐይን አይለየውም። የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላለፈባትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራውንም ከመሠረቱ ይገለብጣል። ከድንጋይ ውስጥ ማንዶልዶያ ይወቅራል፣ ዐይኑም ዕንቁን ሁሉ ታያለች። ፈሳሹም እንዳይንጠባጠብ ይገደባል፣ የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣
ባሕርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዘንም። በኦፌር ወርቅ በከበረም መርግድና በሰንፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም፣ የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶፓዚዮን አይተካከላትም፣ በጥሩም ወርቅ አትገመትም። እንግዲያሳ ጥበብ ከወዴት ትመጣለች? የማስተዋልስ ስፍራ ወዴት ነው? ከሕያዋን ሁሉ ዐይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮቻችን ሰማን ብለዋል። እግዚአብሔር መንገድዋን ያስተውላል፣ እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውኆችንም በስፍር በሰፈረ ጊዜ፣ ለዝናብም ሥርዓትን ለነጐድጓድ መብረቅም መንገድን ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ ደግሞም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው። መጽሐፈ ኢዮብ ምዕራፍ 29። ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ። እግዚአብሔር ይጠብቀኝ እንደ ነበረው ጊዜ እንደ ፊተኛው ወራት ምነው በሆንሁ። በራሴ ላይ መብራቱ በበራ ጊዜ፣ እኔም ጨለማውን አልፌ በብርሃኑ በሄድሁ ጊዜ፣ በሙሉ ሰውነቴ እንደ ነበርሁ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከእኔ ጋር ገና ሳለ፣ ልጆቼም በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ፣ ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባዩም ወንበሬን ባኖርሁ ጊዜ፣ ጐበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነሥተው ቆሙ። አለቆቹ ከመናገር ዝም አሉ፣ እጃቸውንም በአፋቸው ላይ ጫኑ። የታላላቆችም ድምፅ አረመመ፣ ምላሳቸውም በትናጋቸው ተጣጋ። የሰማችም ጆሮ አሞገሰችኝ፣ ያየችኝም ዐይን መሰከረችልኝ። የሚጮኸውን ችግረኛ ድሀ አደጉንና ረጂ የሌለውን አድኜ ነበርሁና፣ ለጥፋት የቀረበው በረከት በላዬ መጣ፣ የባልቴቱንም ልብ እልል አሰኘሁ። ጽድቅን ለበስሁ እርሷም ለበሰችኝ፣ ፍርዴም እንደ መጐናጸፊያና እንደ ኩፋር ነበር። ለዕውር ዐይን ለአንካሳ እግር ነበርሁ፣ ለድሀው አባት ነበርሁ። የማላውቀውንም ሰው ሙግት መረመርሁ፣ የኀጢአተኛውን መንጋጋ ሰበርሁ፣ የነጠቀውንም ከጥርሱ ውስጥ አስጣልሁ። እኔም አልሁ በልጆቼ መካከል እሞታለሁ፣ ዕድሜዬንም እንደ አሸዋ አበዛለሁ። ሥሬ በውኃ ላይ ተዘርግቶአል፣ ጠልም በቅርንጫፌ ላይ ያድራል። ክብሬ በእኔ ዘንድ ታድሶአል፣ ቀስቴም በእጄ ውስጥ ለምልሞአል። ሰዎች እኔን ሰምተው በትዕግሥት ተጠባበቁ፣ ምክሬንም ለማድመጥ ዝም አሉ። ከቃሌ በኋላ አንዳች አልመለሱም፣ ንግግሬም በእነርሱ ላይ ተንጠባጠበ። ዝናብን እንደሚጠብቁ በትዕግሥት ጠበቁኝ፣ የጥቢን ዝናብ እንደሚሹ አፋቸውን ከፈቱ። እነርሱ ባልታመኑ ጊዜ ሳቅሁላቸው፣ የፊቴንም ብርሃን አላወረዱም። መንገዳቸውን መረጥሁ፣ እኔ እንደ አለቃ ሆኜ ተቀመጥሁ። ንጉሥ በሠራዊቱ መካከል እንደሚኖር ሐዘንተኞችን እንደሚያጽናና ኖርሁ። መጽሐፈ ኢዮብ ምዕራፍ 30። አሁን ግን በዕድሜ ከእኔ የሚያንሱ አባቶቻቸውን ከመንጋዬ ውሾች ጋር ለማኖር የናቅኋቸው በእኔ ላይ ተሳለቁብኝ። ሙሉ ሰው መሆናቸው ጠፍቶባቸው ነበርና የእጃቸው ብርታት ለእኔ ምን ይጠቅማል? በራብና በቀጠና የመነመኑ ናቸው። የመፍረስና የመፈታት ጨለማ ወዳለበት ወደ ምድረ በዳ ይሸሻሉ። በቁጥቋጦ አጠገብ ያለውን ጨው ጨው የሚለውን አትክልት ይለቅማሉ። የክትክታ ሥር ደግሞ መብላቸው ነው።
ከሰዎች ተለይተው ተሰደዱ። በሌባ ላይ እንደሚጮህ ይጮሁባቸዋል። በሸለቆ ፈረፈርና በምድረ ጉድጓድ በድንጋይም ዋሻ ውስጥ ይኖራሉ። በቁጥቋጦ መካከል ይጮኻሉ፣ ከሳማ በታች ተሰብስበዋል። የሰነፎችና የነውረኞች ልጆች ናቸው፣ ከምድርም በግርፋት የተባረሩ ናቸው። አሁንም እኔ መስፈኛና መተረቻ ሆንኋቸው፣ ተጸየፉኝ፣ ከእኔም ራቁ። አክታቸውንም በፊቴ መትፋትን አልተውም። የቀስቴን አውታር አላልቶብኛል፣ አዋርዶኝማል። እነርሱም በፊቴ ልጓማቸውን ፈትተዋል። በቀኜ በኩል ዱርዬዎች ተነሥተዋል፣ እግሬንም ይገለብጣሉ። የጥፋታቸውን መንገድ በእኔ ላይ ይጐድባሉ፣ ጐዳናዬን ያበላሻሉ። ረዳት የሌላቸው ሰዎች መከራዬን ያበዛሉ። በሰፊ ፍራሽ እንደሚመጡ ይመጡብኛል፣ በባድማም ውስጥ ይንከባለሉብኛል። ድንጋጤ በላዬ ተመለሰችብኝ፣ ክብሬንም እንደ ነፋስ ያሳድዱአታል። ደኅንነቴም እንደ ደመና አልፋለች። አሁንም ነፍሴ በውስጤ ፈሰሰች፣ የመከራም ዘመን ያዘችኝ። በሌሊት አጥንቴ በደዌ ተነደለች፣ ጅማቶቼም አያርፉም። ከታላቁ ደዌ ኃይል የተነሣ ልብሴ ተበላሸች፣ እንደ ቀሚስ ክሳድ አነቀችኝ። እርሱ በጭቃ ውስጥ ጣለኝ፣ አፈርና አመድም መሰልሁ። ወደ አንተ ጮኽሁ፣ አልመለስህልኝም። ተነሣሁ፣ አልተመለከትኸኝም። ተመልሰህ ጨካኝ ሆንህብኝ፣ በእጅህም ብርታት አስጨነቅኸኝ። በነፋስ አነሣኸኝ፣ በላዩም አስቀመጥኸኝ፣ በአውሎ ነፋስ አቀለጥኸኝ። ለሞት ሕያዋንም ሁሉ ለሚሰበሰቡበት ቤት አሳልፈህ እንደምትሰጠኝ አውቄአለሁና። ነገር ግን ሰው በወደቀ ጊዜ እጁን አይዘረጋምን? በጥፋቱስ ጊዜ አይጮኽምን? ጭንቅ ቀን ላገኘው ሰው አላለቀስሁምን? ለችግረኛስ ነፍሴ አላዘነችምን? ነገር ግን በጎነትን በተጠባበቅሁ ጊዜ ክፉ ነገር መጣብኝ። ብርሃንን በትዕግሥት ጠበቅሁ፣ ጨለማም መጣ። አንጀቴ ፈላች፣ አላረፈችም። የመከራም ዘመን መጣብኝ። ያለ ፀሐይ በትካዜ ሄድሁ፣ በጉባኤም መካከል ቆሜ ጮኽሁ። ለቀበሮ ወንድም ለሰጎንም ባልንጀራ ሆንሁ። ቁርበቴ ጠቈረ፣ ከእኔም ተለይቶ እርግፍግፍ አለ። አጥንቴም ከትኩሳት የተነሣ ተቃጠለች። ስለዚህ መሰንቆዬ ለሐዘን እምቢልታዬም ለሚያለቅሱ ቃል ሆነ። መጽሐፈ ኢዮብ ምዕራፍ 31 ከዓይኔ ጋር ቃል ኪዳን ገባሁ። እንግዲህስ ቈንጆይቱን እንዴት እመለከታለሁ? የእግዚአብሔር እድል ፈንታ ከላይ ሁሉንም የሚችል አምላክ ርስት ከአርያም ምንድር ነው? መዓትስ ለኀጢአተኛ መለየትስ ለሚበድሉ አይደለችምን? መንገዴን አያይምን? እርምጃዬንስ ሁሉ አይቈጥርምን? በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ። በሐሰት ሄጄ እንደሆነ እግሬም ለሽንገላ ችኰላ እንደሆነ እርምጃዬ ከመንገድ ፈቀቅ ብሎ ልቤም ዐይኔን ተከትሎ ነውርም ከእጄ ጋር ተጣብቆ እንደሆነ እኔ ልዝራ፣ ሌላ ሰውም ይብላው፣ የሚበቅለውም ሁሉ ይነቀል። ልቤ ወደ ሌላይቱ ሴት ጐምጅቶ እንደሆነ በባልንጀራዬም ደጅ አድብቼ እንደሆነ ሚስቴ ለሌላ ሰው ትፍጭ፣ ሌሎችም በእርሷ ላይ ይጐንበሱ። ይህ ክፉ አበሳ ፈራጆችም የሚቀጡበት በደል ነውና፣ ይህ እስከ ጥፋት ድረስ የሚበላ እሳት ቡቃያዬንም ሁሉ የሚነቅል ነውና። ወንድ ባሪያዬ ወይም ሴት ባሪያዬ ከእኔ ጋር በተሟገቱ ጊዜ ሙግታቸውን ንቄ እንደሆነ እግዚአብሔር በተነሣ ጊዜ ምን አደርጋለሁ? በጐበኘኝ ጊዜ ምን እመልስለታለሁ? እኔን ማኅፀን የፈጠረ እርሱንስ የፈጠረው አይደለምን? በማኅፀንስ ውስጥ የሠራን አንድ አይደለምን? ድሃውን ከልመናው ከልክዬ የመበለቲቱን ዐይን አጨልሜ እንደሆነ እንጀራዬን ለብቻዬ በልቼ እንደሆነ ድሃ አደጉም ደግሞ ከእርሱ ሳይበላ ቀርቶ እንደሆነ እርሱንስ ግን ከታናሽነቴ ጀምሬ እንደ አባቱ ከእኔ ጋር አሳድጌው ነበር።
እርሷንም ከእናቴ ማኅፀን ጀምሬ መራኋት። ራቁቱን የሆነውን ሰው ሲጠፋ ወይም ድሃ ያለ ልብስ ሲሆን አይቼ እንደሆነ ጎንና ጎኑ ያልባረከችኝ በበጎቼም ጠጉር ያልሞቀ እንደሆነ በበሩ ረዳት ስላየሁ በድሃ አደጉ ላይ እጄን አንስቼ እንደሆነ ትከሻዬ ከመሠረቷ ትውደቅ፣ ክንዴም ከመገናኛዋ ትሰበር። የእግዚአብሔር መዓት አስደንግጦኛልና በክብሩም ፊት ምንም ለማድረግ አልቻልሁም። ወርቅን ተስፋ አድርጌ ጥሩውንም ወርቅ በአንተ እታመናለሁ ብዬ እንደሆነ ሀብቴ ስለ በዛ እጄም ብዙ ስላገኘች ደስ ብሎኝ እንደሆነ ፀሐይ ሲበራ ጨረቃም በክብር ስትሄድ አይቼ ልቤም በስውር ተታልሎ አፌም እጄን ስሞ እንደሆነ ልዑል እግዚአብሔርን በካድሁ ነበርና ይህ ደግሞ ፈራጆች የሚቀጡበት በደል በሆነ ነበር። በሚጠላኝ መጥፋት ደስ ብሎኝ ክፉ ነገርን ባገኘው ጊዜ ሐሴትን አድርጌ እንደሆነ ነገር ግን በመርገም ነፍሱን በመሻት አንደበቴን ኃጢአት ይሠራ ዘንድ አልሰጠሁም። በድንኳኔ የሚኖሩ ሰዎች በከብቱ ሥጋ ያልጠገበ ማን ይገኛል ብለው እንደሆነ መጻተኛው ግን በሜዳ አያድርም ነበር። ደጄንም ለመንገደኛ እከፍት ነበር። በደሌንም በብብቴ በመሸሸግ ኃጢአቴን እንደ ሰው ሰውሬ እንደሆነ ከሕዝብ ብዛት ፈርቼ የዘመዶቼም ንቀት አስደንግጦኝ ዝም ብዬ ከደጅ ያልወጣሁ እንደሆነ የሚያደምጠኝ ምነው በኖረልኝ? እነሆ የእጄ ምልክት ሁሉን የሚችል አምላክ ይመልስልኝ። ከባላጋራዬ የተጻፈው የክስ ጽሑፍ ምነው በተገኘልኝ? በትከሻዬ ላይ እሸከመው አክሊልም አድርጌ በራሴ አስረው ነበር። የእርምጃዬን ቁጥር አስታውቀው እንደ አለቃም ሆኜ እቀርብለት ነበር። እርሻዬ በእኔ ላይ ጮኻ እንደሆነ ትልሞቿም በአንድ ላይ አልቅሰው እንደሆነ ፍሬዋን ያለ ዋጋ በልቼ የባለቤቶችንም ነፍስ አሳዝኜ እንደሆነ በስንዴ ፈንታ አሜከላ በገብስም ፈንታ ኵርንችት ይውጣብኝ። የኢዮብ ቃል ተፈጸመ። መጽሐፈ ኢዮብ ምዕራፍ 32። ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያ ሦስቱ ሰዎች መመለስን ተዉ። ከራም ወገን የሆነ የቡዛዊው የባርክኤል ልጅ የኤሊሁ ቁጣ ነደደ። ከእግዚአብሔር ይልቅ ራሱን ጻድቅ አድርጎ ነበርና ኢዮብን ተቈጣው። ደግሞም በኢዮብ ፈረዱበት እንጂ የሚገባ መልስ ስላላገኙ በሦስቱ ባልንጀሮቹ ላይ ተቈጣ። ኤሊሁ ግን ከእርሱ ይልቅ ሽማግሌዎች ነበሩና ከኢዮብ ጋር መናገርን ጠብቆ ነበር። ኤሊሁም በእነዚህ በሦስቱ ሰዎች አፍ መልስ እንደሌለ ባየ ጊዜ ቁጣው ነደደ። የቡዛዊውም የባርክኤል ልጅ ኤሊሁ ተናገረ እንዲህም አለ፣ እኔ በዕድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም ሰጋሁ፣ ዕውቀቴን እገልጥላችሁ ዘንድ ፈራሁ። እንደዚህም አልሁ፣ ዓመታት በተናገሩ ነበር፣ የዓመታትም ብዛት ጥበብን ባስተማረች ነበር። ነገር ግን በሰው ውስጥ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ ማስተዋልን ይሰጣል። በዕድሜ ያረጁ ጠቢባን አይደሉም፣ ሽማግሌዎችም ፍርድን አያስተውሉም። ስለዚህም ስሙኝ፣ እኔ ደግሞ ዕውቀቴን እገልጥላችኋለሁ አልሁ። እነሆ ቃላችሁን በትዕግሥት ጠበቅሁ፣ የምትናገሩትን ነገር እስክትመረምሩ ድረስ ብልሃታችሁን አዳመጥሁ፣ እንዲሁም ልብ አደረግሁ። እነሆም በእናንተ መካከል ኢዮብን ያስረዳ ወይም ለቃሉ የመለሰ የለም። እናንተም ጥበብን አግኝተናል፣ እግዚአብሔር ነው እንጂ ሰው አያሸንፈውም እንዳትሉ ተጠንቀቁ። እርሱ ግን ቃሉን በእኔ ላይ አልተናገረም፣ እኔም በንግግራችሁ አልመልስለትም። እነርሱ ደነገጡ፣ ዳግመኛም አልመለሱም፣ የሚናገሩትንም አጡ። እነርሱ አልተናገሩምና ቆመው ዳግመኛ አልመለሱምና እኔ በትዕግሥት እጠብቃለሁን? እኔ ደግሞ ፈንታዬን እመልሳለሁ፣ ዕውቀቴንም እገልጣለሁ። እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሐ ጠጅ እንደ ተሞላና ሊቀደድ እንደ ቀረበ አቁማዳ
ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ እነሆ አንጀቴ ሆነ። ጥቂት እንድተነፍስ እናገራለሁ፣ ከንፈሬን ገልጬ እመልሳለሁ። ለሰው ፊት ግን አላደላም፣ ሰውንም አላቈላምጥም። በማቈላመጥ እናገር ዘንድ አላውቅምና፣ ያለዚያስ ፈጣሪዬ ፈጥኖ ከሕይወቴ ይለየኝ ነበር። መጽሐፈ ኢዮብ ምዕራፍ 33። ነገር ግን ኢዮብ ሆይ ንግግሬን እንድትሰማ ቃሌንም ሁሉ እንድታደምጥ እለምንሃለሁ። እነሆ አፌን ከፍቻለሁ፣ አንደበቴም በትናጋዬ ተናግሮአል። ቃሌ የልቤን ቅንነት ያወጣል፣ ከንፈሮቼም የሚያውቁትን በቅንነት ይናገራሉ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ይቻልህ እንደሆነ መልስልኝ፣ ቃልህንም አዘጋጅተህ በፊቴ ቁም። እነሆ በእግዚአብሔር ፊት እኔ እንደ አንተ ነኝ፣ እኔ ደግሞ ከጭቃ የተፈጠርሁ ነኝ። እነሆ ግርማዬ አታስፈራህም፣ እጄም አትከብድብህም። በጆሮዬ ተናግረሃል፣ የቃልህንም ድምፅ ሰምቻለሁ። እንዲሁም ብለሃል፣ እኔ ያለ መተላለፍ ንጹሕ ነኝ፣ ያለ ነውር ነኝ፣ ኃጢአትም የለብኝም። እነሆ ምክንያት አግኝቶብኛል፣ እንደ ጠላቱም ቈጥሮኛል። እግሬን በግንድ አጣበቀ፣ መንገዴንም ሁሉ ተመለከተ። እነሆ አንተ በዚህ ጻድቅ አይደለህም፣ እግዚአብሔር ከሰው ይበልጣል ብዬ እመልስልሃለሁ። አንተ ለቃሌ ሁሉ አይመልስልኝም ብለህ ስለ ምን ከእርሱ ጋር ትከራከራለህ? እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በሕልም በሌሊት ራእይ፣ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ፣ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልሰው ዘንድ ከሰው ትዕቢትን ይሰውር ዘንድ ነፍሱን ከጕድጓድ በሰይፍም እንዳይጠፋ ሕይወቱን ይጠብቃል። ደግሞ በአልጋ ላይ በደዌ ይገሥጸዋል፣ አጥንቱንም ሁሉ ያደነዝዛል። ሕይወትም እንጀራን ነፍሱም ጣፋጭ መብልን ትጠላለች፣ ሥጋም እስከማይታይ ድረስ ይሰለስላል። ተሸፍኖ የነበረውም አጥንት ይገለጣል። ነፍሱ ወደ ጕድጓድ ሕይወቱም ወደሚገድሉ አትቀርባለች። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጕድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጕብዝናውም ዘመን ይመለሳል። ወደ እግዚአብሔር ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል። ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜአለሁ፣ የሚገባኝንም ብድራት አልተቀበልሁም። ነፍሴ ወደ ጕድጓድ እንዳትወርድ አድኖአታል፣ ሕይወቴም ብርሃንን ታያለች ይላል። እግዚአብሔር ይህንን ሁሉ ሁለት ጊዜና ሦስት ጊዜ ከሰው ጋር ያደርጋል። ይህም ነፍሱን ከጕድጓድ ይመልስ ዘንድ በሕያዋንም ብርሃን ያበራ ዘንድ ነው። ኢዮብ ሆይ አድምጥ፣ እኔንም ስማ፣ ዝም በል እኔም እናገራለሁ። ነገር ቢኖርህ መልስልኝ፣ ትጸድቅ ዘንድ እወዳለሁና ተናገር። ያለዚያም እኔን ስማ፣ ዝም በል እኔም ጥበብን አስተምርሃለሁ። መጽሐፈ ኢዮብ ምዕራፍ 34። ኤሊሁም ደግሞ መለሰ እንዲህም አለ፣ እናንተ ጥበበኞች ቃሌን ስሙ፣ እናንተም አዋቂዎች ወደ እኔ አድምጡ። ትናጋ መብልን እንደሚቀምስ ጆሮ ቃልን ትለያለችና፣ ቅን የሆነውን ነገር እንምረጥ፣ መልካሙንም ነገር በመካከላችን እንወቅ። ኢዮብ እኔ ጻድቅ ነኝ፣ እግዚአብሔር ግን ፍርዴን አስወገደ። ምንም እውነተኛ ብሆን እንደ ውሸተኛ ተቈጠርሁ፣ ምንም ባልበድል ቁስሌ የማይፈወስ ነው ብሎአል። ኢዮብም በእግዚአብሔር መደሰት ለሰው ምንም አይጠቅምም ብሎአልና፣ ከበደለኞች ጋር የሚተባበር ክፉ የሚያደርጉስ ጋር የሚሄድ መሳለቅን እንደ ውኃ የሚጠጣት እንደ ኢዮብ ያለ ሰው ማን ነው? ስለዚህ
እናንተ አእምሮ ያላችሁ ሰዎች ስሙኝ። ክፋትን ያደርግ ዘንድ ከእግዚአብሔር በደልንም ይሠራ ዘንድ ሁሉን ከሚችል አምላክ ይራቅ። ለሰው ሥራውን ይመልስለታል፣ ሰውም እንደ መንገዱ ያገኝ ዘንድ ያደርጋል። በእውነት እግዚአብሔር ክፉ አይሠራም፣ ሁሉንም የሚችል አምላክ ፍርድን ጠማማ አያደርግም። ምድርን አደራ የሰጠው ማን ነው? ዓለምንስ ሁሉ በእርሱ ላይ ያኖረ ማን ነው? እርሱ ልቡን ወደ ራሱ ቢመልስ፣ መንፈሱንና እስትንፋሱን ወደ ራሱ ቢሰበስብ፣ ሥጋ ለባሽ ሁሉ በአንድነት ይጠፋል፣ ሰውም ወደ አፈር ይመለሳል። አስተዋይ ብትሆን ይህን ስማ፣ የንግግሬን ቃል አድምጥ። በውኑ ጽድቅን የሚጠላ ይሰለጥናልን? ጻድቅና ኃያል የሆነውስ በደለኛ ታደርገዋለህን? ማንም ሰው ንጉሡን በደለኛ ነህ፣ መኳንንቱንም ክፉዎች ናችሁ ይላልን? እነርሱ ሁሉ የእጁ ሥራ ናቸውና በአለቆች ፊት አያዳላም። ባለጠጋውንም ሰው ከድሃው ይበልጥ አይመለከትም። እነርሱ በመንፈቀ ሌሊት በድንገት ይሞታሉ፣ ሕዝቡ ተንቀጥቅጦ ያልፋል፣ ኃያላንም ያለ እጅ ይነጠቃሉ። ዐይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል። ኀጢአትን የሚሠሩ ይሰወሩበት ዘንድ ጨለማ ወይም የሞት ጥላ የለም። ሰው በእግዚአብሔር ፊት ለመፈራረድ እንዲመጣ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱም ፈንታ ሌሎችን ያቆማል። ሥራቸውን ያውቃል፣ እንዲደቁም በሌሊት ይገለባብጣቸዋል። ሰዎች እያዩ እንደ ክፉዎች ይመታቸዋል። የድሃውን ልቅሶ ወደ እርሱ ያደርሱ ዘንድ እርሱም የችግረኛውን ድምፅ ይሰማ ዘንድ እርሱን ከመከተል ፈቀቅ ብለዋልና ከመንገዱም ሁሉ አንዱን አልተመለከቱምና በሕዝብ ወይም በሰው ዘንድ ቢሆን እርሱ ቢያሳርፍ የሚፈርድ ማን ነው? ፊቱን ቢሰውር የሚያየው ማን ነው? ይህም ዝንጉ ሰው እንዳይነግሥ ሕዝቡንም የሚያጠምድ እንዳይኖር ነው። እግዚአብሔርን እኔ ሳልበድል ቅጣት ተቀበልሁ፣ የማላየውን ነገር አንተ አስተምረኝ፣ ኀጢአትንም ሠርቼ እንደሆነ ደግሜ አልሠራም የሚለው ማን ነው? በውኑ አንተ ጥለኸዋልና ፍዳው አንተ እንደምትወደው ይሆናልን? አንተ ትመርጣለህ እንጂ እኔ አይደለሁም። ስለዚህ የምታውቀውን ተናገር። የሚሰሙኝ ጥበበኞች ሁሉ አስተዋዮችም እንዲህ ይሉኛል፣ ኢዮብ ያለ እውቀት ተናግሮአል፣ ቃሉም በአእምሮ አይደለችም። ኢዮብ እስከ ፍጻሜ ድረስ ምነው በተፈተነ ኖሮ? እርሱ እንደ ክፉዎች መልሶአልና በኀጢአቱም ላይ ዓመፅን ጨምሮአልና በእኛም መካከል በእጁ ያጨበጭባልና ቃልን በእግዚአብሔር ላይ ያበዛልና። መጽሐፈ ኢዮብ ምዕራፍ 35። ኤሊሁም ደግሞ መለሰ እንዲህም አለ፣ ይህ ጽድቅ እንደሆነ ታስባለህን? ወይስ በእግዚአብሔር ፊት እኔ ጻድቅ ነኝ ትላለህን? አንተ ምን ጥቅም አለህ? ኀጢአት ሠርቼ ከማገኘው ይልቅ ኀጢአት ባልሠራ ኖሮ ምን እጠቀማለሁ ብለህ ጠይቀሃልና እኔ ለአንተና ከአንተ ጋር ላሉ ለባልንጀሮችህ እመልሳለሁ። ዐይኖችህን ወደ ሰማይ አቅንተህ እይ፣ ከአንተም ከፍ ከፍ ያሉትን ደመናትን ተመልከት። ኀጢአት ብትሠራ ምን ትጐዳዋለህ? መተላለፍህስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ወይስ ከእጅህ ምንን ይቀበላል? እንዳንተ ያለውን ሰው ክፋትህ ይጐዳዋል፣ ለሰውም ልጅ ጽድቅህ ይጠቅመዋል። ከግፍ ብዛት የተነሣ ሰዎች ይጮኻሉ፣ ከኃያላንም ክንድ የተነሣ ለእርዳታ ይጠራሉ። ነገር ግን በሌሊት መዝሙርን የሚሰጥ ከምድርም እንስሶች ይልቅ የሚያስተምረን ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪዬ እግዚአብሔር ወዴት ነው የሚል የለም። በዚያ ስለ ክፉ ሰዎች ትዕቢት ይጮኻሉ፣ እርሱ ግን አይመልስላቸውም። በእውነት እግዚአብሔር ከንቱ ነገርን አይሰማም፣ ሁሉን የሚችል አምላክ አይመለከተውም፣ ይልቁንም አላየውም። ነገሩ በእርሱ ፊት ነው፣ እኔም እጠብቀዋለሁ ስትል፣ አሁን ግን በቍጣው አልጐበኘምና በኀጢአት እጅግ አያስብም ትላለህ።
ስለዚህ ኢዮብ አፉን በከንቱ ይከፍታል፣ ያለ እውቀትም ቃሉን ያበዛል። መጽሐፈ ኢዮብ ምዕራፍ 36። ኤሊሁም ደግሞ መለሰ እንዲህም አለ፣ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ፣ እኔም አስታውቅሃለሁ። እውቀትን ከሩቅ አመጣለሁ፣ ፈጣሪዬንም ጻድቅ ነው እላለሁ። ቃሌ በእውነት ያለ ሐሰት ነው፣ በእውቀትም ፍጹም የሆነ ከአንተ ጋር አለ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። እርሱም በማስተዋል ብርታት ኃያል ነው። እርሱ የበደለኞችን ሕይወት አያድንም፣ ለችግረኞች ግን ፍርዱን ይሰጣል። ዐይኑን ከጻድቃን ላይ አያርቅም፣ ለዘላለምም ከነገሥታት ጋር በዙፋን ላይ ያስቀምጣቸዋል። እነርሱም ከፍ ከፍ ይላሉ፣ በሰንሰለት ቢታሰሩ ወይም በችግር ገመድ ቢጠመዱ ሥራቸውንና መተላለፋቸውን በትዕቢትም እንዳደረጉ ይነግራቸዋል። ጆሮአቸውን ለተግሣጽ ይከፍተዋል፣ ከኀጢአትም ይመለሱ ዘንድ ያዛቸዋል። ቢሰሙ ቢያገለግሉትም ዕድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ። ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀትም ይሞታሉ። ዝንጉዎች ግን ቍጣን ያዘጋጃሉ፣ እርሱም ባሰራቸው ጊዜ አይጮኹም፣ በሕፃንነታቸው ሳሉ ይሞታሉ። ሕይወታቸውም በሰዶማውያን መካከል ይጠፋል። የተቸገረውን በችግሩ ያድነዋል፣ በመከራም ጆሮአቸውን ይገልጣል። እንዲሁም አንተን ከመከራ ችግር ወደ ሌለበት ወደ ሰፊ ስፍራ በወሰደህ ነበር፣ በማዕድህ ላይ የተዘጋጀውም ስብ በሞላበት ነበር። አንተ ግን በበደለኞች ፍርድ የተሞላህ ነህ፣ ስለዚህ ፍርድና ብይን ይይዝሃል። ቍጣ ለስድብ አያታልልህ፣ የማማለጃም ብዛት ፈቀቅ አያድርግህ። ባለጠግነትህ የኃይልህም ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን? ወገኖች ከስፍራቸው የሚወጡበትን ሌሊት አትመኝ፣ ከመከራ ይልቅ ይህን መርጠሃልና ኀጢአትን እንዳትመለከት ተጠንቀቅ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደ እርሱስ ያለ አስተማሪ ማን ነው? መንገዱን ማን አዘዘለት? ወይስ ኀጢአትን ሠርተሃል የሚለው ማን ነው? ሰዎች የዘመሩትን ሥራውን ታከብር ዘንድ አስብ። ሰዎች ሁሉ ተመልክተውታል፣ ሰውም ከሩቅ ያየዋል። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። የውኃውን ነጠብጣብ ወደ ላይ ይስባል፣ ዝናብም ከጉም ይንጠበጠባል። ደመናት ያዘንባሉ፣ በሰዎችም ላይ በብዙ ያንጠበጥባሉ። የደመናውንም መዘርጋት የማደሪያውንም ነጐድጓድ የሚያስተውል ማን ነው? እነሆ በዙሪያው ብርሃኑን ይዘረጋል፣ የባሕሩንም ጥልቀት ይከድናል። በእነዚህ በአሕዛብ ላይ ይፈርዳል፣ ብዙ ምግብ ይሰጣል። እጆቹን በብርሃን ይሰውራል፣ በጠላቱም ላይ ይወጣ ዘንድ ያዘዋል። የነጐድጓድ ድምፅ ስለ እርሱ ይናገራል፣ እንስሶችም ደግሞ ስለሚመጣው ውሽንፍር ይጮኻሉ። መጽሐፈ ኢዮብ ምዕራፍ 37። ስለዚህም ልቤ ተንቀጠቀጠ፣ ከስፍራውም ተንቀሳቀሰ። የድምፁን መትመም ስሙ፣ ከአፉም የሚወጣውን ጉርምርምታ አድምጡ። እርሱን ወደ ሰማያት ሁሉ ታች ብርሃኑም ወደ ምድር ዳርቻ ይሰዳል። በስተኋላው ድምፅ ይጮኻል፣ ከግርማውም ድምፅ ያንጐደጕዳል። ድምፁም በተሰማ ጊዜ መብረቁን አይከለክልም። እግዚአብሔር በድምፁ ድንቀኛ ያንጐደጕዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። በረዶውንና ውሽንፍሩን ብርቱንም ዝናብ በምድር ላይ ውደቁ ይላል። ሰው ሁሉ ሥራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል። አውሬዎችም ወደ ጫካው ይገባሉ፣ በዋሻዎቻቸውም ይቀመጣሉ። ከተሰወረ ማደሪያውም አውሎ ነፋስ ከሰሜንም ብርድ ይወጣል። ከእግዚአብሔር እስትንፋስ ውርጭ ተሰጥተዋል፣ የውኆች ስፋት ይጠባል። የውኃውንም ሙላት በደመና ላይ ይጭናል፣ የብርሃኑንም ደመና ይበታትናል። ለተግሣጽ ወይም ለምድሩ ወይም ለምሕረት ቢሆን ሰው በሚኖርበት ዓለም ላይ
ያዘዘውን ሁሉ ያደርግ ዘንድ ፈቃዱ ወደ መራችሁ ይዞራል። ኢዮብ ሆይ ይህን ስማ፣ ቁም፣ የእግዚአብሔርንም ተአምራት አስብ። በውኑ እግዚአብሔር እንዴት እንደሚያዛቸው የደመናውንም ብርሃን እንዴት እንደሚያበራ አውቀሃልን? ወይስ የደመናውን ሚዛን ወይስ በእውቀት ፍጹም የሆነውን ተአምራት አውቀሃልን? በደቡብ ነፋስ ምድር ጸጥ ባለች ጊዜ ልብስህ የሞቀች አንተ ሆይ እንደ ቀለጠ መስተዋት ብርቱ የሆኑትን ሰማያት ከእርሱ ጋር ልትዘረጋ ትችላለህን? እኛ ከጨለማ የተነሣ በሥርዓት መናገር አንችልምና የምንለውን አስታውቀን። ማንም በእርሱ ላይ ቢናገር ፈጽሞ ይወጣልና፣ እኔ እናገር ዘንድ ብወድድ ሰው ይናገረዋልን? አሁንም ነፋስ አልፎ ካጠራቸው በኋላ ሰው በሰማያት የሚበራውን ብርሃን ሊመለከት አይችልም። ከሰሜን ወርቅ የሚመስል ጌጠኛ ብርሃን ይወጣል። በእግዚአብሔር ዘንድ የሚያስፈራ ግርማ አለ። ሁሉን የሚችል አምላክን እናገኝ ዘንድ አንችልም። በኃይል ታላቅ ነው፣ በፍርድና በጽድቅም አያስጨንቅም። ስለዚህ ሰዎች ይፈሩታል፣ በልባቸውም ጠቢባን የሆኑትን ሁሉ አይመለከትም። መጽሐፈ ኢዮብ ምዕራፍ 38። እግዚአብሔርም በዐውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ። ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሠረትሁ ጊዜ አንተ ወዴት ነበርህ? ታስተውል እንደሆነህ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ፣ መሠረቶቿ በምን ላይ ተተክለው ነበር? የማዕዘኗስ ድንጋይ ያቆመ ማን ነው? ከማኅፀኗ እንደሚወጣ በወጣ ጊዜ ባሕርን በመዝጊያዎች የዘጋ ማን ነው? ደመናውን ለልብሱ ጨለማንም ለመጠቅለያው አደረግሁ። ድንበሩን በዙሪያው አድርጌ መወርወሪያዎቹንና መዝጊያዎቹን አኑሬ እስከዚህ ድረስ ድረሺ፣ አትለፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልሁ። የምድርን ዳርቻ ይይዝ ዘንድ ከእርሷም በደለኞች ይናወጡ ዘንድ በውኑ ከተወለድህ ጀምሮ ማለዳን አዝዘሃልን? ለወገግታም ስፍራውን አስታውቀኸዋልን? ጭቃ ከማኅተም በታች እንደሚለወጥ እንዲሁ እርሷ ትለወጣለች፣ ነገርም ሁሉ እንደ ልብስ ተቀልሞአል። ከበደለኞች ብርሃናቸው ተከልክሎአል፣ ከፍ ያለውም ክንድ ተሰብሮአል። ወደ ባሕር ምንጭስ ውስጥ ገብተሃልን? በቀላዩስ መሠረት ውስጥ ተመላልሰሃልን? የሞት በሮች ተገልጠውልሃልን? የሞትንስ ጥላ ደጆች አይተሃልን? ምድርንስ በስፋትዋ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር። ወደ ዳርቻው ትነዳው ዘንድ ወደ ቤቱም የሚደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበርና የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። በውኑ ወደ በረዶው ቤተ መዛግብት ገብተሃልን? የበረዶውንስ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ጊዜ ለሰልፍና ለጦርነት ቀን የጠበቅሁት ነው። ብርሃንስ በምን መንገድ ይከፈላል? የምሥራቅስ ነፋስ በምድር ላይ እንዴት ይበተናል? ባድማውንና ውድማውን እንዲያጠግብ ሣሩንም እንዲያበቅል ማንም በሌለበት ምድር ላይ ሰውም በሌለበት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሽ ውኃ መንዶልዶሊያውን ወይስ ለሚያንጐደጕድ መብረቅ መንገድን ያበጀ ማን ነው? በውኑ ለዝናብ አባት አለውን? ወይስ የጠልን ነጠብጣብ የወለደ ማን ነው? በረዶስ ከማን ማኅፀን ወጣ? የሰማዩንስ አመዳይ ማን ወለደው? ውኆች እንደ ድንጋይ ጠነከሩ፣ የቀላዩን ፊት ረግቶአል። በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ትችላለህን? ወይስ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከልጆቹ ጋር ትመራ ዘንድ ትችላለህን? የሰማይን ሥርዓት ታውቃለህን? በምድርስ ላይ እንዲሰለጥን ልታደርግ ትችላለህን? የውኆች ብዛት ይሸፍንህ ዘንድ
ቃልህን ወደ ደመናት ታነሳ ዘንድ ትችላለህን? መብረቆች ሄደው እነሆ እዚህ አለን ይሉህ ዘንድ ልትልካቸው ትችላለህን? በውስጡስ ጥበብን ያኖረ ለሰውስ ልብ ማስተዋልን የሰጠ ማን ነው? የሰማይን ደመና በጥበቡ ሊቈጥር የሚችል ማን ነው? ትቢያ በተጠበጠበ ጊዜ፣ ጓሎችም በተጣበቁ ጊዜ የሰማይን ረዋት ሊያዘነብል የሚችል ማን ነው? በውሾቻቸው ውስጥ ተጋድመው በጫካም ውስጥ አድብተው ሳሉ ለአንበሳይቱ አደን ታድናለህን? የልጆቿንስ ነፍስ ታጠግብ ዘንድ ትችላለህን? ልጆቹ ወደ እግዚአብሔር ሲጮኹ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው? መጽሐፈ ኢዮብ ምዕራፍ 39። የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋላይቱስ የምታምጥበትን ጊዜ ትመለከታለህን? እርሷ የምትፈጽመውንስ ወራት ትቈጥራለህን? የምትወልድበትንስ ጊዜ ታውቃለህን? ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸውም ያርፋሉ። ልጆቻቸው ይጠነክራሉ፣ በሜዳም ያድጋሉ፣ ይወጣሉ፣ ወደ እነርሱም አይመለሱም። የሜዳውስ አህያ አርነት ማን አወጣው? የበረሃውንስ አህያ ከእስራቱ ማን ፈታው? በረሃውን ለእርሱ ቤት አድርጌ ሰጠሁት፣ መኖሪያውም በጨው ምድር ነው። በከተማ ውካታ ይዘብታል፣ የነጂውን ጩኸት አይሰማም። ተራራውን እንደ መሰማሪያው ይመለከተዋል፣ ለምለሙን ሁሉ ይፈልጋል። ጎሽ ያገለግልህ ዘንድ ይታዘዛልን? ወይስ በግርግም አጠገብ ያድራልን? ጎሽ ይተልምልህ ዘንድ ትጠምደዋለህን? ወይስ ከአንተ በኋላ በእርሻ ላይ ይጐለጕላልን? ጉልበቱስ ብርቱ ስለ ሆነ ትታመነዋለህን? ተግባርህንስ ለእርሱ ትተዋለህን? ዘርህንስ ይመልስልህ ዘንድ በአውድማህስ ያከማችልህ ዘንድ ትታመነዋለህን? የሰጎን ክንፍ በደስታ ይንቀሳቀሳል፣ ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትተዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች፣ በከንቱም ብትሠራ አትፈራም። እግዚአብሔር ጥበብን ከእርሷ ከልክሎአልና ማስተዋሏንም አልሰጣትምና ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ትሳለቃለች። ለፈረስ ጉልበቱን ሰጥተኸዋልን? አንገቱንስ ጋማ አልብሰኸዋልን? እንደ አንበጣስ አፈናጠርኸውን? የማንኰራፋቱ ክብር የሚያስፈራ ነው። በኮቴው በሸለቆው ውስጥ ይጐደፍራል፣ በጉልበቱም ደስ ይለዋል። ሰይፍም የታጠቁትን ለመገናኘት ይወጣል፣ በፍርሃት ላይ ይስቃል፣ እርሱም አይደነግጥም፣ ከሰይፍም ፊት አይመለስም። በእርሱ ላይ የፍላጻ ኮረጆና ብልጭልጭ የሚል ጦር ሰላጢንም ያንኳኳሉ። በጭካኔና በቁጣ መሬትን ይውጣል፣ የመለከትም ድምፅ ቢሰማ አይቆምም። የመለከትም ድምፅ ሲሰማ እሰይ ይላል። ከሩቅ ሆኖ ሰልፍን፣ የአለቆቹን ጩኸት፣ የሠራዊቱንም ውካታ ይሻታል። በውኑ ከጥበብህ የተነሣ ጭልፊት ያንዣብባልን? ወይስ ክንፎቹን ወደ ደቡብ ይዘረጋልን? በአፍህ ትእዛዝ ንስር ከፍ ከፍ ይላልን? ቤቱንስ በአርያም ላይ ያደርጋልን? በገደል ላይ ያኖራል፣ በገደሉ ገምገምና በጥጉ ያድራል። በዚያም ሆኖ የሚነጥቀውን ይጐበኛል፣ ዐይኑም በሩቅ ትመለከታለች። ጫጩቶቹም ደም ይጠጣሉ፣ በድን ባለበት ስፍራ እርሱ በዚያ አለ። መጽሐፈ ኢዮብ ምዕራፍ 40። እግዚአብሔር መለሰ ኢዮብንም እንዲህ አለው፣ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን በአፌ ላይ ጭናለሁ። አንድ ጊዜ ተናገርሁ አልመልስምም፣ ሁለተኛ ጊዜም ከእንግዲህ ወዲህ አልናገርም።
እግዚአብሔርም ባውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ፦ እንግዲህ እንደ ወንድ ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። በውኑ ፍርዴን ታፈርሳለህን? አንተስ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? እንደ እግዚአብሔር ክንድ ያለ ክንድ አለህን? ወይስ እንደ እርሱ ባለ ድምፅ ታንጐደጕዳለህን? በታላቅነትና በልዕልና ተላበስ፣ በክብርና በግርማም ተጐናጸፍ። የቍጣህን ፈሳሽ አፍስስ፣ ትዕቢተኛውንም ሁሉ ተመልክተህ አዋርደው። ትዕቢተኛውንም ሁሉ ተመልከት፣ ዝቅ ዝቅም አድርገው። በደለኞችንም ወዲያውኑ እርገጣቸው፣ በአፈር ውስጥ በአንድነት ሰውራቸው፣ በተሸሸገም ስፍራ ፊታቸውን ሸፍን። በዚያን ጊዜም ቀኝ እጅህ ታድንህ ዘንድ እንድትችል እኔ ደግሞ እመሰክርልሃለሁ። ከአንተ ጋር የሠራሁትን ጉማሬ እስኪ ተመልከት። እንደ በሬ ሣር ይበላል። እነሆ ብርታቱ በወገቡ ውስጥ ነው፣ ኃይሉም በሆዱ ጅማት ውስጥ ነው። ጅራቱንም እንደ ጥድ ዛፍ ያወዘውዛል። የወርቹ ጅማት የተጐነጐነ ነው፣ አጥንቱ እንደ ናስ አገዳ ነው፣ አካላቱ እንደ ብረት ዘንጎች ናቸው። እርሱ የእግዚአብሔር ፍጥረት አውራ ነው። ሠሪውም ሰይፍን ሰጠው፣ የሜዳ እንስሶች ሁሉ የሚጨዋወቱበት ተራራ ምግብን ያበቅልለታል። ጥላ ካለው ዛፍ በታች በደንገልና በረግረግ ውስጥ ይተኛል። ጥላ ያለው ዛፍ በጥላው ይሰውረዋል። የወንዝ አኻያ ዛፎች ይከብቡታል። እነሆ ወንዝ ቢጐርፍ አይደነግጥም፣ ዮርዳኖስም እስከ አፉ ድረስ ቢፈስስ እርሱ ይተማመናል። ዐይኖቹ እያዩ ይያዛልን? አፍንጫውስ በወጥመድ ይበሳልን? በውኑ አዞውን በመቃጥን ታወጣለህን? ምላሱንስ በገመድ ታስረዋለህን? ወይስ ስናጋ በአፍንጫው ታደርጋለህን? ወይስ በችንካር ጒንጩን ትበሳዋለህን? በውኑ ወደ አንተ እጅግ ይለምናልን? በጣፈጠስ ቃል ይናገርሃልን? በውኑ ከአንተ ጋር ቃል ኪዳን ይገባልን? ወይስ ለዘላለም ባሪያ ታደርገዋለህን? ከወፍ ጋር እንደምትጫወት ከእርሱ ጋር ትጫወታለህን? ወይስ ለሴት ባሪያዎችህ ታስረዋለህን? አጥማጆች በእርሱ ይከራከራሉን? ወይስ ነጋዴዎች ያካፍሉታልን? በውኑ ቁርበቱን በጭሬ ራሱንስ በዓሣ ጦር ትሞላዋለህን? እጅህን በላዩ ጫን፣ ሰልፉን አስብ፣ እንግዲህም አትድገም። መጽሐፈ ኢዮብ ምዕራፍ 41። እነሆ ተስፋው ከንቱ ነው፣ ያየው ሁሉ ስንኳ በፊቱ ይዋረዳል፣ ያንቀሳቀሰውም ዘንድ የሚደፍር የለም። እንግዲህ በፊቴ መቆም የሚችል ማን ነው? እመልስለት ዘንድ መጀመሪያ የሰጠኝ ማን ነው? ከሰማይ ሁሉ በታች ያለው ገንዘቤ ነው። ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱ ዝም አልልም። የውጭ ልብሱን ማን ይገፋል? በጥንድ መንጋጋውስ ውስጥ ማን ይገባል? የፊቱንስ ደጆች የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ። ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደ ታተሙ ናቸው፣ እርስ በርሳቸው የተቀራረቡ ናቸውና ነፋስ በመካከላቸው መግባት አይችልም። እርስ በርሳቸው የተገጣጠሙ ናቸው፣ እስከማይለያዩም ድረስ ተያይዘዋል። እንጥሽታው ብልጭታ ያወጣል፣ ዐይኖቹም እንደ ወገግታ ናቸው። ከአፉ ፋናዎች ይወጣሉ፣ የእሳቱም ፍንጣሪ ይረጫል። እንደ ፈላ ድስትና እንደሚቃጠል ሸምበቆ ከአፍንጫው ጢስ ይወጣል። እስትንፋሱ ከሰልን ታቃጥላለች፣ ነበልባልም ከአፉ ይወጣል። በአንገቱ ኃይል ታድራለች፣ ግርማ በፊቱ ይዘፍናል። የሥጋውም ቅርፊት የተጣበቀ ነው፣ እስከማይንቀሳቀሱም ድረስ በእርሱ ላይ ጸንተዋል። ልቡ እንደ ድንጋይ የደነደነ ነው፣ እንደ ወፍጮ ድንጋይ የጸና ነው። በተነሣ ጊዜ ኃያላን ይፈራሉ፣ ከድንጋጤም የተነሣ ያብዳሉ። ሰይፍና ጦር ፍላጻና መውጊያም ቢያገኙት አያሸንፉትም። ብረትን እንደ ገለባ ናስንም እንደ ነቀዘ እንጨት ይቈጥራቸዋል፣ ፍላጻ ሊያባርረው አይችልም። የወንጭፍም ድንጋዮች እንደ ገለባ ይሆኑለታል፣ በሎታውን እንደ ገለባ ይቈጥረዋል። ሰላጢኑም ሲሰበቅ ይስቃል፣ ታቹ እንደ ስለታም ገል ነው።
እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን እንደ ድስት ያፈለዋል፣ ባሕሩንም እንደ ሽቱ ምንቸት ያደርገዋል። በስተኋላው ብሩህ መንገድ ያበራል፣ ቀላዩም ሽበት ይመስላል። ያለ ፍርሃት የተፈጠረ እንደ እርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞችም ሁሉ ላይ ንጉሥ ነው። መጽሐፈ ኢዮብ ምዕራፍ 42። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቍጣዬ በአንተና በሁለቱ ባልንጀሮችህ ላይ ነድዶአል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቴማናዊውም ኤልፋዝ፣ ሹሐዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ወንድሞቹና እህቶቹ ቀድሞም ያውቁት የነበሩት ሁሉ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ፣ ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞም ሰባት ወንዶችና ሦስት ሴቶች ልጆች ሆኑለት። የመጀመሪያይቱንም ስም ይሚማ፣ የሁለተኛይቱንም ስም ቃስያ፣ የሦስተኛይቱንም ስም አማልቶያስ ቂራስ ብሎ ሰየማቸው። እንደ ኢዮብ ሴቶች ልጆች ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው። ከዚህም በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጅ ልጆቹንም እስከ አራት ትውልድ ድረስ አየ። ኢዮብም ሸምግሎ ዕድሜም ጠግቦ ሞተ።